Salam salam, dinashu, tanasaling, Yoftahe Show. Hello, ሁላችሁንም ሰላም ለማለት ነው። ዛሬ Yoftahe Show እንደገና መተናል። ዛሬ የምናወራው ውይይታችን is going to be healing life focus በማድረግ ተናስተልኝ ለምትገቡ አይቱ we're going to focus on healing today. Having conversation deep down ስበርሳችን ተገናኝተን የምንወያይበት ጊዜ ነው የሚሆነው። እንዴት ከርማችኋል? ሌላውን ኢንቫይት በማድረግ ሼር በማድረግ አብራችሁ እንድትቆዩ እንጠይቃችኋለን። It's a healing opening time. ስበርሳችን የምናወራበትና በብዙ ነገር ላይ የምንወያይበት ስፔሻሊ ደግሞ ከኤርትራ እና ከኢትዮጵያ ጋር Hey to Hi. እንዴት ነው እንደምን አዲስ ነገር ይሄው we always have to try something new አይደለ? Really. ከሞከርነው ነው የሚሳካውና በጣም እናመሰግናለን። ይቱ እንዴት ነህ? በጣም ደህና ነኝ። በጣም እንዴት ነህ አንተ? እግዚአብሔር ይመስገን። ለሚስኪ ሌሎች እንግዶቻችንን እስከሚገቡ ድረስ let me do that. እስከዛ ሌሎቹ እየገቡ እስከሚገቡ ድረስ ኢታና ማን ነው ለሚል ሰው ትንሽ ስለራስህ ያስተዋወቀን ሌሎች እንግዳዎች ጋር እንገባለን። እሺ፣ በጣም ጥሩ ዮፍታሄ፣ በጣም አመሰግናለሁ ስለጋበዝከኝ። ኢታና እባላለሁኝ። አሜሪካ ነገር ኮሎራዶ ውስጥ ነው የምኖረው። ዋናው ስራዬ ሆስፒታል ውስጥ በተለያየ ሁኔታ ወደ ሆስፒታል የሚመጡ ሰዎችን የአእምሮ እንደዚሁም መንፈሳዊ ምክርንና ድጋፍን ማድረግ ስራ ነው የምሰራው። በፕሮፌሽናል ደረጃ ቻፕሊን ሆኜ ነው የምሰራው። ከዛ በተረፈ ደግሞ ቴክኖሎጂም ላይ እንደዚሁ ባለሙያ ነኝ። ዘርፈ ብዙ ስራዎች እና ይሄንን ይመስላል። That's a little bit about myself. Yoftahe. ሰላም good to have. ዛሬም እንግዲህ አሁን ሌሎች እንግዶቻችን እስከሚገቡ ድረስ let me just there was some request that came in. እና ዛሬ እንግዲህ የምንወያይበት how to support each other በማለት ከእንትን ላይ clubhouse ላይ Amiche Bayt ተብሎ የተከፈተ ግሩፕ አለ። እነሱም ደግሞ they trying to support pin comment ከኢትዮጵያ ወደ ኤርትራ የተባረሩ ከኢትዮጵያም ደግሞ ወደ ኤርትራ የተባረሩ ግሩፖችን አብሮ በመወያየት ማናወራቸውን ትራውማዎች አይደንቲቲ ክራይሶችን እንዴት አድርገው ነው ሂሊንግ ሊመጣ የሚችለው እርስ በርሳችን በመደጋገፍ በማውራት የሚለውትና አንተም እዛ ክለብ ውስጥ ገብተህ የነሱን ስራ አይተኸዋልና ውቢ እሱን ነው ያለን። አንዴ እነሱ ይጉና ብዬ ነው አንዴ አስተዋውቀናቸው። እስከዛ ድረስ የሚመጡትን ሰዎች ፕሊዝ ሼር በማድረግ አብራችሁ እንድትቆዩ Yoftahe Show በየሳምንቱ 2 ፕሮግራም ይዞላችሁ የሚቀርብ ነው። follow us so that you don't miss any other program. ተናንም follow በማድረግ ብዙ የሚሰራቸው ፕሮግራሞች አሉ። while እሱን እየቆየ እንዲያውም ስለ አንተና ባለቤትህ የምትሰሩት የክለብ ሃውስ ሰውነት በሚል ስሙንም የምወደው ክለብ አለ። ስለሱ እስኪ የነገርከን ሌሎች እንግዳዎች እስከሚወጡ ሌላ እንዴት ደግሞ አንተንም እንደሚያገኙ ስለሱ እየተወያየን እንቆያለን እነ ብርሃን እስከሚገቡ ድረስ። በጣም ጥሩ ዮፍታሄ፣ thank you so much ስለጠየቀኝ። ደስ የሚል ጥያቄ ነው፣ ምክንያቱም ልቤ ያለበትን ወደውን ነገር እንድናገር ስላደረከኝ ደስ ይለኛል። clubhouse የሚባለው አፕሊኬሽን ላይ መጀመሪያ አካባቢ ስንገባ ያው ከኮቪድ ፓንደሚክ ኦልሞስት አዲሱን አመት እየጀመርን ባለበት ሁኔታ ላይ ነበር የገባነው እና ብዙ እየተገናኘን እየተጫወትን ነገር እናረጋለን እና ማናወራው ቶፒክ አልነበረም። በጣም ጥቂት አብሾች ልጆች የነበሩት እየተገናኘን እያወራን ነገር የነበረው ነገር በጣም ልብ የሚያሳዝን ነው። ሰውን ህብለስ ታዳምጠው የሚፈልገው ነገር ብዙም የሚራራቅ አይደለም። በቃ ሰው በመሆኑ መወደድ፣ መከበር፣ የመኖር ፈቃድ እንዲሰጠው ወይም ደግሞ ኤግዚስት እንዲያደርግ ነው በቃ ሰው የሚፈልገው። የኔ የሚወደው ቤተሰብ፣ ባህል፣ ታሪክ፣ ማህበረሰብ እንደዚሁ እነዛን የተመቻቹ ነገሮች መፍጠር፣ ቤተሰቡን ከድህነት ማውጣት፣ መልካም ነገር ለራሱ ማድረግ ለሌላው ማድረግ ነው የሚፈልገውና
በዚህ ምክንያት ስናወራ የተወሰኑ ጓደኞቻችን these are amazing conversations ለምን regular የሆነ ነገር አናረግም መጀመሪያ እንደዛ የሚባል ሐሳብ ሲመጣ እኔና ባለቤቴ ኢሉ እርግጠኛም አልነበርንም ከዛ እንደዛ ያለን ቀስ ይያለን እስቲ ለምን ይሄንን ክለብ አንከፍተውም ብለን ከፈት ነው ሰውነት የሚባል ክለብ so basically ordinary የሆኑ ሰዎች such as yourself and myself ስንገናኝና ስንጫወት የምናወራው ስቶሪ ስለማንነታችን ስለተጓዝንበት ጎዳና ብዙ ነገር ያወራል እና በዛ እንደዛ ብለን አሃዱ ብለን ጀመርን ከዛን ጊዜ ጀምሮ የምናመጣቸው ጓደኞቻችን የሚገርሙ ሰዎች ናቸው በጣም ፖዚቲቭ የሆነ ስፔስ ነው ሰዎች ታሪካቸውን ሲያጫውቱ በጣም ብዙ ሰዎች ከነሱ ይማራሉ ፕላስ ብቻዬን አይደለሁም ለካ ሌላ እንደኔ አይነት ጎዳና ላይ የሚሄድ ሰው አለ በኔ በተጓዝኩት በሚመስል ጀርኒ ላይ ያለ ሰው አለ ብለው ሰዎች የሚበረታቱበት ፕላትፎርም ሆኗልና ስለዛ ያው ሁሉንም ጓደኞቻችንን ኢሉዬም በጣም እናመሰግናለን እዛ ላይ you're probably the only person ዛሬ ከምንጫወተው ከማቃቸው ከመቀርባቸው ያልነመጣው you're probably going to show up one of these days ማለት ነው Yoftahe it's on the record it is on the record yeah no እስቲ ጋር ተጫውተን እናቃለን ከብርሃንም ጋር ተጫውተን እናቃለን እና part of that conversation was about the Amiche experience so በዛ ነው Amicheን ቤት clubhouse ላይ ያገኘ ነው ማለት ነው that's good I know so ነትራሱ ቃሉን አመራረጣችሁን ወድጄዋለሁ አንተና ይሉም ደግሞ የምታረገው የራሳቸው ፕሮግራሞች ብዙ አሉ ህብረተሰቡን የሚጠቅምና የሚረዳ ስለዚህ እግዚአብሔር ይባርካችሁ እንዳልከው ፓስተርነት በቸርች ብቻ ሳይሆን በውጭም ደግሞ ተገናኝቶ መረዳዳትና መነጋገር የምንችልበትን መንገድ የሚከፈት ስለሆነ I think that's where ብዙ ጊዜ አሁን የኛ ሂሊንግ አሁን በአገራችንም የሚደረገው ነገር because እንዲህ ተገናኝተን ስለማናወራ ሂሊንጉን ስለማናረገው ነውና I'm just so happy እንደዚህ አይነት ክለቦች ተከፍተው ግሩፖች ተከስተው የልባችንን እናውራ እንጫወት የሚለው ነገር ላይ ሲደርስ that's where the healing starts ብዬ በጣም አምናለሁና እያንዳንዱ ቀን የምትሰሩት ስራ to the next healing to the next conversation ነው የሚጠቅመን ስለዚህ በርቱበት እኔም ደግሞ እንዳልከው definitely schedule አድርገን ከዚህ በኋላ I will be more than happy እዛ ላይ መምጣቱ ክብር ነው መነጋገሩና healing የሚጀምረው ሁሉ ጊዜ ከማውራት ማናወራባቸው ነገሮች ናቸው ብዙ ጊዜ ወደ ኋላ የሚጎትቱንና that's a process part of the healing process እናንተ የምትሰሩትም ስለዚህ እግዚአብሔር ይባርካችሁ ለምትሰሩት ስራ ብርሃንዬ ትክክል ገባች ነው ማማንግስት የገብታ ወጣች መሰለኝና ሌሎቹንም ሰላም በማለት ሌሎቻችሁም አብራችሁ እንድትቆዩ ሌሎቹን ኢንቫይት በማድረግ ብዙ እናወራበት ብዙ እንጫወትበት ጨዋታ ጊዜ ስለሆነ አብራችሁን ቆዩ እንላለን let me see where is she there she is okay you have to accept it Brahaniye when you see the request and then okay let me see who else is there I think system one ቢያላት መሰለኝ accept ለማድረግና refresh እስከምታረጋው እንጠብቃለን maybe some እስከምትገባ እንግዲህ መወያየት እንድንችል ማለት ነው Amiche Bayትን you founded clubhouse መጀመሪያ ስትገባ የነበረ አስተሳሰብ ብዙ ነገር ነው ራሴውን ስገባ personally በአያቴ በኩል affect ሆንኩበት መንገድ ነው ስሞር እናወራለን እንድንሄድ ላንተ እንደ አዲስ ነበረ እንዴትስ ነው የተቀበልከው አቀራረቡን I don't see the request ለኛለች let me send it to you again Brahani and then they glitch ያመጣልና we can be flexible with that I sent you the request oh there she is there hi Tia hi Brahani እንዴት David መስከን so good to be here can you guys ሌላ ነሽ አልበቃ ዘንጠሽ በደንብ ከኝ ኮነት ላለ የክለብሃውስ I'm done speaking ለማለት ተዘጋጅተሃል I'm done speaking
ላይቭ ስንሆን መደባበቅ አንችልም ለዚህ ነው በጣም ብርሃንዬ እንኳን ደህና መጣሽ እንግዲህ ትንሽኛ እየተጫወትን ነበር ያው ሲስተም ውስጥ ከምትገቢ ድረስ ሌሎቹን በእንትናቸው ስለማላቃቸው የሄኖክንና handle if you see them let me know requestንም ሄኖክም I think ማማ ንግስቴ ገብታለች ሳምን አይቼዋለሁ እሱን 9 ላይ እንዲገባ ነው የጠየቅኩት so that we can talk about the mental health aspect of it እስከዛ ግን ዶክተር ሄኖክም ትንሽም ሄኒም ካየሻቸው so that we can let them in ሄኖክ ሄኒ ካያችሁት you just have to send me a request እና I'll let you in አብረን ለምን እንድንገባ ማለት ነው ብርሃንዬ እንግዲህ አንቺንም ለማክበር አምቼ ቤትንም የከፈችው ፋውንደርም እና ብዙ ይዘሽ የተንቀሳቀስሽ ነሽ I do appreciate ምክንያቱም አምቼ ቤት ስንል በስሙ ብቻ ብናቀውም ግን የሂሊንግ ፕሮሰስ እንዲሆን ብለሽ የከፈችውና ብዙ ነገሮች በአንድ አመት ውስጥ አንደኛ አመቱን ለማክበር ነው ዛሬም ክለብሃውስ ላይ መጥቼ በዛም በመሳተፍ መቻሌ እግዚአብሔር ማከብርበት የምደሰትበት ሰዓት ነውና ክለብሃውስ ላይ ለማታቁም ሰዎችም ደግሞ ብዙ ግሩፖች ይከፈታሉ ይጠፋሉ የብርሃን ክለብ አምቼ ቤት አንዶቹ ተከፍተው ለብዙ ጊዜ ብዙ ሰዎችን እየረዱ የቆዩ constantly በየሳምንቱ ሚት እያደረገ የቆየ ክለብ ስለሆነ not only healing club መሆኑ ብቻ ሳይሆን consistently ይዛ ይሄንን እስካሁን አንድ አመት ማቆየቷ ማራቱ ራሱን የቻለ የሚከበርና የሚደነቅ ነገር ስለሆነ በሱ ልጀምር ብዬ ነው ብራንዬ ሰው ለማያውቅሽ ሰው በራስሽ ትንሽ አስተዋውቂ እሺ የመጀመሪያ ጊዜ ነው ላይቭ ምናምን ስመጣና ምን ልበ nervous but hi everyone ብርሃን ባላለው I live in northern America California ውስጥ ነው የምኖረው ምንድነው ሌላ የሚነገረው እህት ነኝ ጓደኛ ነኝ ልጅ ነኝ እሁድ አምቼ ቤት ውስጥ እገኛለሁ in my everyday life what do I manage an architect firm so we build luxury homes in Central California እሱን ተሰራ ነው ብሎ ከሰኞ እስከ ዓርብ ዊኬንድ ላይ ስዞር እገኛለሁ መዞር ጥሩ ነው Sundays I do ከእግዚአብሔር ጋር ማሳለፈው ጊዜ በኋላ በተቀረ it's always dedicated to አምቼ ቤት አምቼ ቤት ምን እንደሆነ እንግዲህ አሁን ነው የምናስተዋውቀው ወይስ ቆይተን ነው የምንናገረው ትላለህ so no በሱን ጀመር actually አምቼ ቤት ምንድነው ለምንስ ጀመርሽውና the only thing I ask in ማማ ንግስት or ሌሎች እንግዶች ስትመጡ ያው clubhouse allows only 4 people at once እና ከአራት ሰው በላይ ስለማይችል የሚቀጥለው guest ልክ request እንደገባን እናስገባና between eachum ደግሞ የሚናገረውን አድርገን then ሳምንም የምናስገባትን እየተቀያየርን እንሄዳለን ማለት ነው ደስን ቆያለን ስለዚህ ብርሃን አምቼ ቤት ምንድነው እንዴትስ ነው የጀመርሽው የሚለውን እንጀምር እሺ ጥሩ ጥያቄ ያው እንግዲህ ብዙዎች ክለብሃውስ ለማያውቁ ሰዎች it's a software በድምጽ ብቻ የምንገናኝበት software ነውና እዛ ላይ ከተጀመረ I think they started last year December ነበር የተጀመረው it's been more than a year እና በዛ ሰዓት በተጀመረበት ጊዜ ጥሩ አበሻ ኮሚኒቲ ፈጥረን ብዙ ቶፒኮች አንስተን የምናወራበት የምንጫወትበት ክፍለ ጊዜዎች ነበሩንና በዛ ሰዓት እንግዲህ ሜሞሪዎች ሼር የሚደረጉበት አንድ ኢቭኒንግ ነበረ እና ብዙ ጓደኞቼ ክለብሃውስ ላይ ተዋወቅኳቸው they started posting pictures of their birthday pictures አዲስ አበባ ከተለያዩ ክፍለ ሀገር ወገኖች አሉና they started posting pictures which I don't have pictures because ከኢትዮጵያ ተባረሬ ነው የወጣሁትና ፒክቸሮች የሉኝም I mean like we left home with nothing and I was like it triggered a lot of memory you know ልጆች በ80s and 90s ልጆች same lifestyle አባባ ተስፋዬን ያየን ያደግ ልጆች አንድ አይነት የሶፋ ጨርቅ you know like አንድ አይነት ቲቪ ልጆች ምናምን you know ሻማዎች like the way they were set up the table the birthday set up ምናምን ነገር it triggered a lot of flashback which I thought memory ውስጥ ይኖር ማስበው ነገር it triggered so many things in me and I started questioning myself ንብረት መኖሩ አለመኖሩ ሜሞሪ መያዝ መቻላችን አለመቻላችን ሳይሆን አምሮአችን የሚጫወቱበት ትሪክ በትራውማ ምክንያት was a lot so it brought back so much of memory ሰፈሬ ልጆቼ የሰፈር ልጆች ጓደኞቼ even የገዛ እህትና ወንድሞቼ
በልጅነታቸው ምን ይመስሉ እንደነበረ it was just like a flashback because of those pictures because we have similar upbringing እና በጣም የሚገርም ነገር ትሪግ በውስጤ ትሪገር አደረገብኝና I was like ይሄ ነገር እኛ አውተንበት አናቅም and it has affected us in so many ways so why don't we find a platform እኔ የሚመስሉ ሰዎች ይሄ ነገር እኔ ብቻ ነው አፌክት የሚያደርገኝ ብዙ ሰዎች እንደዛ ይሰማቸዋል የሚል ጥያቄ ነበረብኝና so I decided to have a club where እንደዚህ ስለ ትራውማ እናወራለን ምናምን የሚል አስተሳሰብ በፍጹም አልነበረኝም I was expecting to have a place where people like me can have a network reconnect የምናደርግበት ብዙዎችን ደግሞ የተለያየ እድሜ ክልል ውስጥ ያለነው ግን በዛ ሰዓት ጦርነቱ እንግዲህ ተጀመረው was in 1998 በዛ እድሜ ክልል ውስጥ የነበርን ወጣቶች ታዳጊ ወጣቶች ህፃናት ብዙ እድሜ ክልል ውስጥ የነበርን it depends based on our experiences and እድሜ ክልላችን ምን ያክል እናስታውሳለን ምን እናውቃለን የተለያየ እንትን ያለንና በዛ ምልክም ደግሞ ቋንቋ አማርኛ ቋንቋኛ አማርኛ ቋንቋዬን clubhouse መጥቼን ያጸዳሁትና ያምቼ ቋንቋ አለ like ትግርኛና አማርኛ ቀላቅለን ነው የምናወራው it's so funny like ትግርኛ የሚናገሩ ሰዎች ወደም ባይገባቸውም አማርኛ የሚናገሩ ሰዎች between and I felt like we needed a platform ለኛ ብቻ የሚሆን it's not like ለኛ ብቻ but where we reconnecting እና እንደዚህ ነገሮች የምናወራበት ብለን አንድ ማክሰኞ ተሰበሰብን እናንተ ባላችሁበት ነው just and then we just poked a wasp የቃፎ ይመስለኛልና just everything just came out ስለ መንገዱ ምን ይመስል ነበር ጉዟችን ምን ይመስል ነበር የተለያዩ ቤተሰቦች ምን አጋጠማቸው የሚለውን አንስተን I think we sat down for like 4 or 5 hours and we decided to go ahead and do it the second day it just continued that way so አለን በሳምንት at least አንድ ጊዜ ይደረግና የሰዎችን ታሪክ እንድንሰማ ተብሎ ever since the 31st of May ማለት ነው Amiche Bayt has been happening every week ማለት ነው Thank you ያንዳንዱን እንግዲህ I think a request ብሎ የላከ ሰው አለ I'm not sure if ስሙ ስለማይታወቅ ካወቅሽው do you know የሄኖክ Dr. Henok should be espresso morning espresso okay that's what it is okay let me okay yeah I see it I just sent them to him it ወደ አንተ ልምጣና እስከ ሄኖክም እስከሚገባ ድረስ ኤክስፖዝ ስትሆን ለመጀመሪያ ጊዜ ስትገባ የተሰማ ስሜትና ወደዛ Amiche Bayt የሚለውን ወደ አንተ ልምጣ thank you so much Yoftahe once again እንኳን አደረሳችሁ ሁላችሁም ብርሃኔ congratulations on a complete 1 year determined ሆነሽ እስከዛሬ ድረስ ያው አንድ ሙሉ አመት እዚህ ደረስሽ ደስ ብሎኛል I'm very proud of you as I always say መጀመሪያ ጊዜ Amiche Bayt የሚባለው club I don't know if it was the club that was creating rooms any club መፍጠር እንቻል ተዛይለኝ ብቻ it was a Tuesday afternoon እንዳጋጣሚ ማክሰኞ መሰራት ሰዓት በጣም ውስን ስለሆነች በርከት ያለ ሰዓት ወይ I'm on the road ወይም ደግሞ paper work ነው የምሰራውና የዛን ቀለታ ገባንና ማዳመጥ ጀመረን ብርሃኔም ያው በየተለያዩ events or rooms ስለምንገናኝ ስንጫወት ስናወራ የተዋወቅናት ልጅ ነች በጣም ደግሞ long time ago በሌላ social media እንተዋወቅ ነበር and then of course for a very long time we haven't seen each other so it was such a pleasant surprise እሷን clubhouse ላይ ማግኘት እና Amiche Bayt የሚል ሳይ ምንድነው መሰለኝ የሰፈር ልጆች you know ለምሳሌ የካዛንቺስ ልጆች ወይም ደግሞ I don't know የአራት ኪሎ ወይም የፒያሳ ልጆች እንደሚባል because I know Amiche ወደ መገናኛ አካባቢ የሚያለ ሰፈር ስለሆነ እኔ መሰለኝ በቃ የዛ ሰፈር ልጆች ናቸው ብዬ ነበር ያልኩት እና ሩም ውስጥ ገብቼ ስገባ Amiche የሚባለው ነገር ምን እንደሆነ for the first time as a terminology ለመጀመሪያ ጊዜ ሰማሁት እዛ ሩም ውስጥ ገብቼ ነው እና በጣም ነው የገረመኝ is it what it means ብዬ ከዛ በኋላ እንዲማር ሆኖ እንደዛ ማለት እኮ ነው የተባለ when I hear people sharing their stories በእውነት ነው የምልህ I broke down in tears ባለቤቴን እያዳመጥን ነበርና የማዳምጠውን መርሳት ማለት የማዳምጠውን ማመን እስከማልችል ድረስ እንዴት አይነት traumatic season እንደነበረ ለብዙ ሰዎች
እንትን አለና ይገርማል አይምሮአችን እንዴት አድርጎ እንደዛ አይነት ኢቨንቶችን በማህተም ስታምፕ አድርጎ እንደሚይዛቸው ይገርመኛል ምክንያቱም the moment they started sharing their stories what happened was that ከጥቂት ወራት በፊት አንድ ጓደኛዬ ጋር ሪከኔክት አደረኩት actually ሁለት ጓደኞቼ ጋር ነው ሪከኔክት ያደረኩት ልክ የኢትዮጵያን ቦርደር ሲከፈትና ይሄ you know the no war no peace status 2018 ላይ ሲቀየር I started noticing ሁለት የጠፉ ጓደኞቼን ለብዙ አመት ያላገኘኋቸውን ጓደኞቼን አገኘሁኝና ምንድን ነበር የሆነው I remember one it's probably a Tuesday afternoon when I was a 7th grader or 8th grader remember ግን ሁለቱ አንዱ ነው የሚሆነው ጓደኞቻችን ስማቸው ተጠርቶ ነበር ከክፍለ ወጥተው በዛው ይሄዱት we never saw them they never turned around እና እሱ ሜሞሪ በህሊናዬ እንደታ ማለት ነው እና በጣም እንወዳቸው ጓደኞቻችን ነው ከልጅነታችን ጀምሮ ያደግ ነው በጣም ትንሽዬ የካቶሊክ ትምህርት ቤት ውስጥ ነው ሄደው what happened was ልክ እነዚህን ስቶሪዎች ሲሰማ ብርሃንም ሌሎችም ጓደኞች ብርሃን by the way is an amazing moderator እንዴት አርጋ ያንን ስፔስ ይዝ እንደነበረ እንዴት አይነት she created this very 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 safe around them so that they can move whatever የሚናገሩት ሰዎች comfortable እንዲሆኑ እና እንዴት ራሷ እንደምትችልበት እና እሱ ሜሞሪ ሁሉ መጣብኝ እንዴ ጓደኞች የተባረኩ ይለኛል የሚል ማለት ነው እና ሪከኔክት አደረኩኝ ሪከኔክት ሳደርጋቸው በብዙ እንባ ነው በቃ እንደ አዲስ ተደዋውለን እንትን ያልነውና አንደኛው ጓደኛችን ያለው ሁለተኛው ጓደኛችን ስቲል ያለውና እንደውም ሊያገባ እንደሆነ ምናምን ሁሉ ነገር አንስተነው ተስገበገብን ታውቃለህ የ20 ምናምን አመት የተጠፋፋ ነው ከአፋችን ላይ ነው በቃ እንትን ያለው ያወራ ነውና ለካ secondary trauma አለው የሚለውን ነገር ሪያላይዝ አደረኩኝ እና ግን የዛን ቀን to make things short የዛን ቀን just opened up so much for me እንዴ በዚህ ሁኔታ ለካ እንዴት እንትን ማለት መተሳሰብና እንዴት መቀራረብ እንዳለብን መደማመጥ እንዳለብን ተረዳሁኝ ፕላስ አክቲቭ ደግሞ የነበረ በጣም ከባድ የጦርነትም ሲዝን ስለነበር ያ ጊዜ it was reminding everyone how maybe 10 years from today we will probably have trauma experiences እና ለዛን ጊዜ ብዙ ፐርስፔክቲቭ የሚሰጥ ንግግር ነበረ የነበረውና ብዙ ወርቅ የሆኑ ልጆች ተዋወቅን በጣም ደስ የሚሉ ልጆች ተገናኘን አገኘን ያ ነበር የኔ ኤክስፒሪየንስ Yoftahe thank you for the question thank you I think ብዙ ሰዎችን ኤክስፒሪየንስ ነው እንትን የመለስከው አለማወቅን መገናኘትን ሪኮኔክት ማድረግን የሄዱት ሰዎች ቅድምም ክለብ ሃውስ ላይ ቀን ላይ ተናግረዋለሽ ብርሃንና ብዙ ሰው መሄዳችሁንም እንኳን ፈልጋችሁ ሄዳችሁ እንጂ ተባራችሁ ሄዳችሁ የሚላውንም ሰው አለማወቁ ብዙ ነገር የረሳነው ያላወቅነው ያልታወራንበት ነገር ስላለ እሱን እየተጫወትን እንቆያለንና ሳምራይዝ ስላደረከው ሁኔታ ኢምፓክቱንም ኢፌክቱንም እንደዚህ አይነት ሩም ደግሞ ሞዴሬት ማድረግ ቀላል ነገር ስላልሆነ ብርሃንዬም ደግሞ like navigating ቅድምም ስትናገር ሰምቻለሁ what you have to go through learn አድርጋሽ መተሽ ምንድነው ማድረግ ያለብኝ ማንነው መጠየቅ ያለብኝ ብለሽ ማኔጅ ማድረጉ በጣም ክብር የሚያሰጥሽ ነገር ስለሆነ ለብዙ ሰው ማስተማር የምትችይ ነሽ ያንን ሞዴሬት ብቻ ሳይሆን how to manage people ብቻውን በጣም ከባድ ነው ኢሞሽን ሲጨመርበት ደግሞ ለቅሶ ሲጨመርበት ደግሞ ራሱን ይዞ ሌላ መንገድ የሚሄድ ስለሆነ then we go to the next one ማማ ንግስቴ ይልሻለሁ እኔም ዛሬ በህቴም ብልሽም በማማነት ደግሞ ብዙአችንን ሁላችንን ይዘሽ የተሰበሰብሽ በእግዚአብሔር ስም የተሰጠሽን እህታችን ስለሆንሽ ደግሞ ንግስትዬ እንኳን ደህና መጣሽ በማለት ስለራስሽ ትንሽ ሚውትድ ነሽ ስለራስሽ ንገሪንና ከዛ የአሚቼ ቤት ኢምፓክት ወይስ እንዴት ኢንቮልቭድ እንደሆንሽ ደግሞ ንገሪን እስኪ እንዴት ናችሁ ኢትዬ ብርሃንዬ Yoftahe እንዴት ናችሁ I'm a little bit technically challenged ስለዚህ እያስተካከልኩ ነበር ለዚህ ነው በጣም ይቅርታ so ንግስት ባላለሁኝ I think I earned the title of Mama
ትንሽ ከላባስ ከቆየን በኋላ አይደለ እትዬ ያላችሁ በሙሉ ንግስት ለምታውቁኝ ስለዚህ I refer myself ነገር እና clubhouse has been a space በቃ እኛ በፓንደሚክ ጊዜ የተጀመረ ነገር ነው መጀመሪያ ላይ ሲጀመር ደግሞ ምንም አበሶች ብቻ ነበር የምንሰበሰበው I think ቅድም እትዬም እየተናገረ ነበር መሰለኝና ምንም I don't remember ይሄ የምናወራው ወሬ ቶፒክ የለውም ግን እንትንም ደግሞ የለውም should I say this የምንለው ነገር አልነበረም ሁሉን ቶፒክ ነበር የምናወራውና I think the first time I heard it is የድሮ የልጅነት birthdayችንን picture post እናርግ ተባለና I remember Brahani was like I don't have mine ስትል ትዝ ይለኛል ከዛ ለምን በቃ እንዲህ አይነት ነገሮች ጥያቄዎች ስንጠያየቅ we realized ምንም ነገር እንዳልነበራት እና ምክንያቱም ተባረን ነው ግን እኔ I think ለራሴ ለመጀመሪያ ጊዜ ነው ተባረን ወጣን የሚልን ቃል ከዛ ጋር የሰማሁት ግን unfortunately የሚቀጥለው ቀን ወይም first Tuesday Amiche ክፍል ሲከፈት I wasn't in clubhouse the whole day I think አንተና Yoftaheና Etu የሚቀጥለው ቀን you've got to go back and we've got to do this more often ይሄ ነገር because I remember Brahani የሁለተኛችን ነገር አልሞክራትም like I didn't know እንደዚህ depth ያለው ነገር እንደነበረ ወይም እንደዚህ የሰው ሁሉ ቁስል እንደነበረ ብላ በጣም I know it was a heavy room የቆያችሁበትም ሰዓት ረጅም ነበረ እና አልመለስበትም ስትል አንተና Etu encourage ታደርጓት no we've got to go back you've got to go back and do you know we'll be here ምንም እንደዚህ በቃ ለምን ከፈተችው ወይም እንደዚህ የሚሉ ሰዎች ነበሩ በቃ unnecessary ነገር ነው የምናወራው ተመልሰን እንደዚህ እና I was puzzled that day እንደዚህ ስላልኩት like ምንድነው የሚያወሩት ምክንያቱም I didn't know anything about it ግን የሚቀጥለው Tuesday ስትከፍት I wasn't even interested to be on the stage ግን መጥቼ ላዳምጥ ምንድነው ይሄ ነገር because ምንም ስቶሪ አልነበረኝም ግን I can't even remember who it is now ግን አንድ ሰው ስቴጅ ላይ ወጥቶ ደግሞ ምንድነው እንደዚህ አይነት ነገር ቁጭ ብሎ ማውራት ቆንፈጥ ብለን ምናምን why would you remember እንደዚህ ደግሞ በዲቴል ለምታስታውሹ ምናምን ሲላት ብርሃነ እሷ politely ግን ምናምን ትላለች እኔ I literally የነዳው ነበር I remember I had to pull over እና ስቴጅ ላይ ወጥቼ በቃ እንባዬም ተደባለቀብኝ ጩኸቴም ተደባለቀብኝ I was like wow ይሄ ነገር ለካ ሳላስበው እኔንም ኢፌክት አድርጎኝ ነበር ሳላውቅ you know like I didn't even know I needed to hear this I didn't even know someone saying that would trigger me now I think that day I said to myself I'm committed to be here to listen ምንም ነገር ማድረግ ሁሉ ጊዜ ብርሃን ያመቸሩ የምትናገረው ነገር አለ none of us had the training none of us are professional or none of us had a solution in our hand ግን ምንድነው የምናደርገው እናዳምጥ to just even sit quietly and listen to someone trauma without interrupting them የሚለውን ነገር we were trained and I was trained for the first time እና ለካ ማልቀስም ይረዳል like when someone cries to sit with them and cry with not saying anything it helps and ለኔ Amiche room has been a healing place ለራሴ ግን ደግሞ always a family place because I end up finding the most amazing people ሄጄ physically ያገኘኋቸው ሰዎች አሉ family የሆንኳቸው ሰዎች አሉ ከዛ ደግሞ ከልጆቻቸው ጋር amazing relationship ያለኝ ሰዎች አሉ Amiche room ታሪካቸውን ሰምቼ so for me it has been a journey and I'm celebrating this 1 year anniversary in saying there's more to come Brahani I'm so proud of you yalakashwamba the heart you have the heart of reconciliation like የሆነብንን Amiche room ውስጥ ሁሉ ጊዜ የምንነጋገረው ነገር we're not pointing finger at people እንደዚህ ያረጋችሁን እንደዚህ ሰራችሁን ሳይሆን ይሄ ስቶሪያችን ነው ይሄ ነገር ማርክ አድርጎናል ከዛ ደግሞ no matter what ጦርነትን አናውጅም እና divisionን አናውጅም not only ጦርነት physically ደግሞ ጦር ሜዳ ሄደን ሳይሆን physically among ourselves
Now, Brani, you have done a lot, but the best is yet to come, and I'm looking forward to see what the Lord is going to do next. Thank you ንግስትዬ ብዙ ነገር ተናግረሻል እንዳልሽው ላንቺም ደግሞ ለዛ ክፍል ብቻ ሳይሆን እያንዳንዱ ክፍል ላይም ሁላይም መተሽ የምታቀርቢው ነገር like how do we work together እንዴት አድርገን ነው የምንሰራው መደረግ አለበት ብለሽ ብዙ ነገሮችን የምታበረታቺ ስለሆነ እጅ ይዘሽ ሁላችንንም እዚህ ደረጃ የምታደርሽን ብዙ ጊዜ አላወራም ብትይም ሳትናገሪ የምታወሪ ስለሆንሽ ደግሞ I appreciate that እኔ that part እና ብርሃንዬ እንግዲህ ከቱም ሰምተሻል ከንግስትዬም ሰምተሻል ወደ አንቺ ልመልሰውና ስጀምሪው እንደምታቂው ከባድ ነገር ነው ወይም ደግሞ የጀመርሽው እንደ ኔትወርኪንግ ብለሽ ነው ግን once the heaviness comes in reality kick ያደረገ የሚያስፈልግ ነው ስትይ እንዴት ነው ስዊች ያደረግሽው ማይንድሽንም ራስሽንም ለማስተካከል ነው እናንቺም ትንሽ አውርተናል ስለሱና ከኔትወርኪንግ ወደ ሂሊንግ ሲስተም መቀየር አለብኝ ብለሽ how did we እንዴት ነው ወደዛ growth የሄድሽው? Good question. So the audience led me through that. አዳማጮቹ ናቸው እንደዛ እንዲሆን ያደረጉት ምክንያቱም I thought our story was known to the whole world. Ethiopians ያውቁታል Eritreans ያውቁታል but apparently both came up on stage and saying we did not know anything about you. Even the Eritreans they were like we don't know anything about you guys. So like okay this is not networking this is about learning what we thought we knew and አዲስ መንገድ መጀመር አለ እኔም ያው እንዳልካችሁ ማልቀሱም it's triggering so many things to me. There was a lot of flashbacks አለ የሰዎቹ ታሪክ በጣም ነው የሚያስተነግጠው በጣም ቤተሰቦቻቸው የተለዩአቸው ብቻ ሳይሆን በሞት የተለዩ ቤተሰቦች ነበር የምንሰማው on the stage there are people በሞት የተለዩአቸውና የሚያስተነግጥ ጊዜ ስለነበረ okay if I have created this space ለነሱ መንገድ መክፈት መቻል አለብኝ ማጽናናት እንዴት ነው ማጽናናት ማውቀበት እኔ ብዬ ማሰብ ነበረብኝ በሩን ከከፈትኩ እንግዳው ማውቁ I started having this quiet time with myself ምን ያደረኩኝ ነው እኔ ምን ተመልስላችሁ አንድ ሰው ስታጽናናው ምን ብለህ ነው የምትመልስለትና I learned about toxic positivity content የተማርኩት እትዬ the things that we say to other people and not that I constantly have to remind myself constantly have to remind other people ሰውን ስናጽናና ምን ብለን ነው የምናጽናናቸው መጀመሪያ የሰጣናቸው ፕላትፎርም በዝምታ እነሱ ቻል ትልቅ ነገር ነውና ብዙ ለቅሶ አለ እኔም ማለቅሳለሁ so they let me cry like they wait for me ታሪካቸውን የሚናገርም ሰው ካለ ድምጻቸው የገበገብ ሰዎች አሉ አንድ ጊዜ ነው they wouldn't most of them did though that broke my heart ማልቀስ ስለሌለባቸው አይደለም ግን the trauma they've been through and then they would be telling us ለባለቤቴ ምን ታሪክ አልነገርኳትም ለጓደኞቹ ለቤስት ፍሬንድ እዚህ ጋር ታች አለ የሚሰማኝ ጓደኛዬ ከኔ ጋር ኦዲየንስ ውስጥ አይደለ እሱ እንኳን አያውቅም የኔን ታሪክ ምናምን ብለው to the journal public ነበር ይናገሩትና so I had to shift my mind I'm hearing things other people ራሴ ምርቱ መጀመሪያ ነበርበት ማዳመጥ መቻል actively ማዳመጥ መቻል and I let them have the space to reflect their own strength without me telling them oh go as kona you're doing great ምናምን ከማለት መቆጠብ let them do that job and tell to the world በዚህ መንገድ ስላለኝ I feel this way ይሄ መንገድ ስለወጣው ዛሬ ይሄ ማድረግ ይችላል ብለው they give their own reflection እና then gradually እንዳልኩ በየሴሽኑ ነገር እየተማርን ስለሆነ gradually we learned we need to address those win የሚያረጓቸው ነገሮች in life እና እሱንም celebrate ማድረግ ጀመርን so we started having 2 sessions for a person አንደኛው ታሪካቸው አንደኛው ሴሽን ላይ ታሪካቸውን ይናገራሉ it's full of trauma it's full of anxiety terror ለቅሶ ብዙ ነገር አለው የሁለተኛ ሳምንት ተመልሰን ስንመጣ ግን it's all full of laughter reconciliation forgiveness ምስጋና gratitude እና gradually ከብዙ ሳምንቶች በኋላ እኔም ኦዲየንስ ራሱ አምቼ ቤት ራሱ shift እያደረገ መጣ there was no like እንደዚህ እንደ business plan objective mission ምናምን አልነበረንም it's just it was leading itself እና audience በእውነት አዳማጩ was guiding the program ይመስለኛል እኔ thank you እንዳልሽው I like it the process you put it audience guide ያደረገኝ ስትይ
I think just like anything in the mile, you're responding to the needs. የሚመጣውን እያየሽ adjust እያደረግሽ ራስሽም እያደግሽ እኔና አንቺ መጀመሪያ ያወራነው be careful ነበር ራስሽንም እንዳትጎጂ ምክንያቱም የሚመጣው ነገር ሄቨንነቱ ታይቶኝ ነበር ከመጀመሪያው it was not an easy conversation በእኛ ህብረተሰብ ደግሞ ትራውማን ፍለፊት መጥቶ መናገር ቀላል ነገር ስላልሆነ አንዴ ፍላዱ ከተከፈተ I wanted you to be really really ready for it and that's why ደውዬ ሳወራሽ I knew you got it ግን adjust ማድረግሽ ማልቀሱም በእኛ ህዝብ ደግሞ አልተለመደም ማልቀስ እንደ ድክመት የሚታይበት vulnerability መጥቶ ፍለፊት በዋሩ እናለቅሳለን እንጂ መተን ፍለፊት እንደዚህ አይነት ቦታ ላይ ምናወራው ቀላል ነገር አይደለም ኢቱዬ ሌላም ሰው ያስገባውን እየሄድኩኝ ስለሚሄድ እንትን ለማለት ከመሄድ በፊት መጨመረው ለብርሃንም ይሁን just in general ይሄ ምን ያህል needed የሆነ process እንደሆነ ስለሱ ነግረህን እንትን ላለን በጣም ጥሩ መቼስ በጣም ደስ የሚለኝ አራታችንም እግዚአብሔር ብሎ ደግሞ በአንድ ቀን በአንድ ቦታ በአካል የምንገናኝበትን ያደርግልን በጣም ነው የምወዳችሁ ማከብራችሁ ብዙ ጊዜ ከባድ የሆኑ ታሪኮችን ስንሰማ አስለቃሽ አሳዛኝ የሆኑ ታሪኮችን ስንሰማ we just want it to stop we just want to fix it ልጆቻችን ራሱ ስናዋራ ማን ነው ቱበል በቃ ይሄው ካካ በቃ stop crying ነገር ነው attitudeአችን we're fixers we're fixing animals እና ለዛ ነው በጣም ብዙ ጊዜ in our pursuit of fixing የሰዎች ስቶሪዎች completely flatten ይደረጋሉ የሰዎች ስቶሪዎች completely deny ይደረጋሉ የሰዎች ስቶሪዎች completely irrelevant እንደሆኑ አይነት ይጣላሉ the point is not really restitution አይደለም the point is not let's go out and find those individuals who were involved in this just generational የሆነ trauma የፈጠሩ ሰዎችን አይደለም that the issue is ማንነታችን አይምሮአችን የቆመበት ቦታ አለ ፕሮሰስ ያላደረግነው ታሪክ አለን ያንን ፕሮሰስ ያላደረግነው ታሪክ ስንነጋገረውና ያዝ የሚችለውና ዲል ልናረጋው የምንችለው ወይም ደግሞ ፓኬጅ አድርገን ኦኬ በዚህ ጉዳይ ዲል አድርጌያለሁ ብለን ወደ ግራ ልናቆየው የምንችለው I mean the professionals will probably be here አይደለ in just a few minutes they can tell you the professionals will probably come in a couple of minutes trauma healing and trauma recovery የሚኖረው is by telling your story in a safe and contained environment telling it over and over and over and over and over and over again ምክንያቱም አንድ ሰው ታሪኩን ለሁለት ለሶስተኛ ጊዜ በሚናገርበት ጊዜ each time addis information each time addis detail ነው surface የሚያደርገው you can never tell your story twice the same way you can never tell your story 3 times identically you can't if you do that then that is not a storytelling that is rehearse ያደረግነው ድራማ ነው የሚሆነው rehearsed ስለሆነ አንድ አይነት ሊሆን አይችልም ስለዚህ ብርሃኔ what you're doing if you ask me now you can correct me if I'm wrong you are creating a space ሰዎች መተው ታሪካቸውን ማንንም ሳይለንስ ሳያረጋቸው ማንንም ታሪካቸውን ሳያጣጥልባቸው በእውነት አፌክት ያደረጋቸውን ነገር እንዲናገሩ ያንን ስፔስ ፈጥረሻል እና you took the risk to create that space because as you moderate አንቺ በራስሽ ራሱ በጣም ብዙ ነገሮች ሰርፈስ ያደረጉብሽ ነበር እና ያ ሁሉ ሆኖ ግን ዛሬ ላይ ዘወር ብለን ስናይ በጣም ብዙ ሰዎች ሂል አድርገዋል እንዴ ከዚህ በፊት ፈጽሞ እንደዚህ አይነት ቦታ አልሄድም በቃ ልመለስ አልችልም እንኳን ያሉ ጓደኞቻችን ሲያወሩ የዛን ጊዜ maybe there is closure for me maybe there is something for me maybe if I have the chance I will go back and visit my hometown አይነት እኮ ሁሉ የልብ መፈወስና change of heart አይነት ነገር ማስተውለን ነበርና አሁን የሚቀጥል ባይነኝ ፈጣሪ በረዳሽ መጠን keep doing what you're doing እና ይቀጥል ይበል እያልን ብዙ አመት አነበብኩኝ plus መጀመሪያ ታሪካቸውን የተናገሩ ሰዎች በዛ healing journey ውስጥ አልፈው ሌሎችን ደግሞ የሚያጽናኑና ሌሎችን ብለው ታሪክ የሚያዳምጡ ሰዎች ያድርግልን ነው የምለውና እኔም ይሄ toxic positivity ከባለቤቴ ነው የተማርኩት
እሷ ደግሞ በርቺ ቶክ የሚባል ከአራት ጓደኞቿ ጋር የምታዘጋጀው ፕሮግራም ነበርና እዛ ላይ ስታወራ ማለት ነው ምንድነው የሆነ ሰው መጥቶ እንደዚህ እኮ አንድ ጣቴ ተሰበረ ሲልሽ እንዴ አራት አለ እኮ ሌላ አንድ ካንቱ አራት ጣት አለ ምንድነው ችግሩ አይነት ነገር it's very the gaslighting እንደምንለው አይነት ነገር ማለት ነውና you're right so ታሪካችንን እንጫወት እንደማመጥ ታሪካችንን ስናዳምጥ አንዳችን ለአንዳችን ጥንቃቄ ርህራሄ compassion ደግሞ ይሄ መልካም ፈቃድ ለአንዳችን ሊኖረን ይችላል ታሪካችንን ካልተዋወቅን ግን ትንሽ እንጨካከናለንና ርህራሄ የምናገኘው ሰው ብሎ ታሪኩን ሲያጫውተን ስናዳምጠው ነው ያስባለሁ I think ይሄንን ብዬ በአጠቃላይ ደስ ይለኛል Yoftahe thank you to ኢታናን ተከታተሉት ብዙ ለማታቁት ዛሬ እንግዲህ ላይቭ መጥቶ ቢያወራም ድምጹ እኔ ኢቱዬ ከመሄድ በፊት it's a healing process ታወራ ራሱ ሰውን ባላንስ አድርገህ I don't know እስከማገኘህንም ቸኩያለሁ it's going to be it's a process it's like peaceful በሆነ መንገድ ከባዱን ነገር you have a gift to give it in a nice way እና ሁሉን ሰው ደግሞ አክብረህ ሁሉንም ሰው በእኩልነት የምታረግ ወንድም ስለሆንክ it's a blessing to have you in my life እዚህ መተህ ላካፈልከውና ታናንተ ተከታተሉት ኢሉም ባለቤቱም በሚሰሩት ስራ ሰውነት የሚለውንም ደግሞ clubhouse ያላቸውን ግሩፓቸውን እሱን በመከታተል please ብዙ learning እና healing system የምትገኝበት ስለሆነ ከሌላ ጊዜ በስርዓቱ ስለ ሰውነትም ስለ በርቺም እንደዚህ ፕሮግራም ይዘን አንተን ጋብዘን እናወራለን እስከዛ እስከምንገናኝ ድረስ እግዚአብሔር ይባርክህ we'll talk again እንግዲህ more clubhouse ምንድነው ኢንስታግራም ብዙ ቢያስተካክልና 6 ሰው 7 ሰው ይፈቅድልን we would stay unfortunately ሰው የቀያየርኩ ማውጣት ስላለብኝ ነውና እግዚአብሔር ይባርክህ እትዬ በጣም አመሰግናለሁ እውነት የዓለም ኢሳይ ቤት ይሁን ብያለሁ አሜን አሜን ከዛ ዶክተር ሄኖክን ጋብዘዋለሁ አሁን እስከዛ ዶክተር ሄኖክ እስከሚገባ ድረስ እንግዲህ ወዳንቺ ልምጣና we have a very chaotic world now ያለው ብዙ ጊዜ ሄት ነው የሚነጋገረው ሰውና እንዴት ነው ለብርሃንም እንደምክርም ለሌሎቹም ብዙ ነገሮችን ባላንስ ለምታደርጊ እንዴት አድርገን ነው ያንን ባላንስ የምናረጋው እንዴትስ ነው ፕሮቴክት የምናረጋው የሚለውን ነገር ካንቺ ልስማና የሚቀጥል ዶክተር ሄኖክን ኢንቫይት ላድርገው I think Lenny there's no right and wrong answer አንደኛ ነገር ፍቅር ከሁሉ ነገር ይበልጣል በቃ we need to love one another ከዛ በኋላ ደግሞ we need to hear each other's story አሁን ኢቱም ሲናገር እንደነበረው ማለት ነው የሰውን ስቶሪ ማዳመጥ it also open our hearts የማናቀውን ነገር እናውቃለን ከመፍረድ ይጠብቀናል loving one another is give us the opportunity to hear with love አሁን Amiche room ውስጥ ቁጭ ብለን ስንነጋገር የምንሰማውን ስቶሪ how do I love them well ከሚል point of view ነው እኔ ማዳመጠው ሳዳመጥ okay I'm hearing the person's story but through this how do I love them well እንዴት አድርገን ነው ፍቅርን ማሳየት የምንችለው instead of like why am I hearing this story እና ብዙ chaotic ነገሮች አሉ you're right ብዙ chaotic ነገር በህይወታችን ውስጥ አሉ እኔ መስጠት የምችለው ወይ እኔ እጅ ላይ ያለው ነገር ፍቅር ብቻ ነው መውደድ ነው የምችለው whether for people that are in this environment or any environment love have the greatest power እና አሁን ብርሃንየም ፕሮሞት የምታደርገው ፍቅርን የሚሆንበት ምክንያት through that we heal ourselves we also heal others እና ለራሳችንም ፍቅር ሲኖረን ከዛ ደግሞ መውደድ ስንችል one another ደግሞ የበለጠ ሂሊንግ ይሆናልና እኔ ምለው በቃ ሶሉሽናችን ለዚህ chaotic world is love one another with no judgment ከዛ ደግሞ ፍቅር ሲኖር ለማዳመጥ ጊዜ እንስጥ and let's not try to change people's story to fit our agenda yes
በትልቁ ነገር እሱ ነው ሰምተን ስለማናቀው ሮንግ ነው ማለት አይደለም እኔ አሁን honestly ብዙ አሜሪካን ሀገር ስለኖርኩኝ እንዲህ አይነት ስቶሪዎች ጠጋቢ የሰምቼ ስለማላቅ I didn't even know it existed ከሆነም ደግሞ I didn't know if I cared to process this ግን now I love ብርሃንዬ now I love so and so ግድ ይለኛል ቁጭ ብዬ ለማዳመጥ ግድ ይለኛል ያንን ሰው comfort ለማድረግ እና I think we should start anything that we do from love political issues other agendas can follow from there ብያምናለሁኝና I think I speak with love I like that I speak with love እንዳልሽው ሁሉ ነገር secondary ነው የሚሆነው በፍቅር ከጀመርን understanding ከጀመርን judgmenትን ወደ ጎን አድርገን ከጀመርን በዛ ላይ ደግሞ አላውቅም ብሎ መጀመር I think ትልቅ opening እሱ ነው አውቃለሁ ብለን ከጀመርን the more I know that I know less ነው እና እሱ ነው ማወቅ ያለብን ሄኖክ ዶክተር ሄኖክ welcome እንኳን ደህና መጣህ it's an honor to have you here and now brother እስኪ ሌሎች ብርሃን ጋም ከመሄዴ በፊት ወደ አንተ ልምጣና ትንሽ ስለራስህ አስተዋውቀህን ፕሮግራሙን ጀምሯለን ወደ አንተም ደግሞ Thank you Yoftahe all my favorite people are in the same room ዛሬ እና በጣም ደስ ብሎኛል Yoftahe thank you ማማ ንግስቲ ብርሃንዬ ኢታና እንደምናችሁ እንዲሁም ደግሞ ተከታታዮቻችን ትንሽ በቴክኒካል ዲፊከልቲ ምክንያት ዘግይቼ ገብቻለሁ ሄኖክ ባላለሁኝ አሜሪካ ካሊፎርኒያ ግዛት ውስጥ ነው የምኖረው ሰዎችን እወዳለሁ I think that's a good introduction by itself Yoftahe Thank you Amiche Bayt እንዴት ነው ያገኘኸው እንዴት ነው ስንቫውድ ያደረከው Amiche Bayትን አጋጣሚ ነው ከአሚቼ ሩም ጋር የተገናኘ ነው clubhouse ውስጥ እንደገባሁኝ መጀመሪያ clubhouse ከሌሎቹ ፕላትፎርሞች ለየት የሚያደርገው voice platform ስለሆነ ነውና በየሩሙ እየሄድኩኝ ነው ቼክ ሳደርግ አላረን በፖለቲካ በመናምን የተለያዩ ሩሞች አሉ እና I was shocked መጀመሪያ ምን ላረግ እዚህ መጣሁ እያልኩ በነበረበት ሰዓት ነው የአሚቼን ቤት ያገኘሁት ማለት ነው እና እዛ ስገባ ሰዎች ከሪል ኤክስፒሪየንሳቸው especially ከኢትዮጵያ 80,000 አሚቼዎች ናቸው ተሰደው ወደ ኤርትራ የተመለሱት እና እዛ ውስጥ ነው በብርሃን አስተባባሪነት ማለት ነው በውስጣቸው ያለውን ፔን ልክ በቃ የሆነ አትክልትን ከስሩ ነቅለህ ከናቹራል ኢንቫይሮንመንት ወደ ናቹራል ኢንቫይሮንመንቱ አንጥተህ እንደመትከል ነው የሚቆጠረው ማለት ነው እና it was very painful ቢሆንም ግን ያንን ቻሌንጅ ዲል ለማድረግ ብርሃን ይሄንን ኢኒሺዬቲቭ ስለወሰደች ሁሉ ጊዜ ማመሰግናታለሁ እና በተለይ ደግሞ ትራንስፎርሜሽን የሰዎች ትራንስፎርሜሽን ፔይናቸው ያለፉበትን ነገር አርቲኩሌት አድርገው ዴሊቨር ያደረጉ እነሱም ከስሜታዊና ሳይኮሎጂካሊ ፔይናቸው ሲገላገሉ ሳይ ለኔ የመጀመሪያ ጊዜ ነበር እና እንደምታውቀውኛ ሶሳይቲ ውስጥ ፍላጎታችን ኢሞሽናችን ኢንተርናላይዝ አድርገን ነው የምንኖረው እና it was one of a kind ኤክስፒሪየንስ ነበር እኔ ራሴ ዞር ብዬ ራሴን እንድመለከት እና በውስጥ ላሉ ነገሮች ዘላቂ የሆነ ሂሊንግ እንድፈልግ ትልቅ ኢምፕሬሽን ትተው በህይወቴ ውስጥ አልፏል Thank you እንዳልከው ጥሩ ኢንተርናላይዝ አድርገን ብዙ የምናቆያቸው ነገሮች አሉ ቅድምም ስታወራ ስለሰማው ከቶክሲሲቲ ልትወጣ ስትል ሂሊንግ ሩም መተህ ነው የቆየኸውና ብርሃን ይሄ ሁሉ ላንቺ ተስተመንት ነው እንግዲህ አስጠላን ብለው ሰው ለመውጣት ሁላችንም በብዙ መንገድ ተገናኝተን ግን የትኛው ላይ ነው እርስ በርሳችን መረዳዳት ያለብንስ እንዴት ነው ማድረግ ያለብን የሚለው ነውና እንደዚህ አይነት ነገሮች ተስተመኒ ከይቱም ሰምተሻል ከማማም ንግስትም ከሄኖክምና ምን ይሰማሻል እንደዚህ አይነት ነገሮችን ስታዳምጪ
these are one of the things that እኔ ወደፊት እንድሄድ ከሚያደርጉኝ ነገሮች አንዱ ማለት ነው። ብዙ ጊዜም ያው ክላስ ላይ የኛ ሩሞች ጨርሰን when we go back to the hallway ብዙ ሩሞች እና ያጋጥማልና አምቼ ቤት ኢንስፓየር አደረጋችሁ ስሰማ like ኖርማል ድሰማ ብዬ የገባሁት በጣም ምናምን ነገር እንደዚህ አይነት ሰምቼ ስላንትና እንደዚህ አይነት ሐሳብ ቀየርኩኝ እንደዚህ ደነግጣለሁ ይጽፉልኛል it really is encouraging humbles me ከሁሉም በላይ በጣም ኢንስፓየር አደረገኝ አንድ ጊዜ ማማ ንግስት የላከችልኝ መልእክት ነበረ ስመጥቀስ ያደረገኝ I believe his name is Muhammad የሆነ ፖለቲካል አናሊሲስ ሩም የሚደረግበት ሩም ነበር ያው እቱ የቀደም was a terrible የጦርነት ሰዓት ነበር ሁላችንም confused ሆነን where we going what's happening like things were በጣም chaos ነበርውና በዛ ሰዓት ብዙ የፖለቲካ ሩም ተከፍተው ሰዎች ይነጋገሩ ነበርና የጥል መልእክት የትግራይ ራት በግማሽ ኤርትራኖችን ግማሾቹ የተቀረው different kind of rooms እና in one of them rooms በጣም influential የሆነ ሰው in his room about 200-300 ሰው ነው የሚገባውና I don't know how it happened ቤት ሲያልፍ ሩማ ሆነ ወይ አጋጣሚ ወይ እግዚአብሔር ended up at Amiche Bayt እንዲያም ብዙ ጊዜ look into the people's profile ማን ነው የመጣው ብዬ ግን ያን ቀን እንዴት እንዳመለጠኝ አላውቅም መሐመድ ገብቶ ወጣ እና he opened the room and he Amiche Bayt how it has inspired him victim in every nation when ሰዎች ሲያወሩ ይሄኛው ወገን እኔም መጥፎ ያደረገ ነው still also that ከዛ መጥፎ ያደረገኝ ነው ከምትለው መካከለም ቪክቲሞች አሉ ከሶሻል አስፔክት ሆነ እንዴት ነገሮችን ማየት አለብን የሚለው ማአት ሰዎች ጻፉልኝ including ማማ ንግስቲ people were texting me people were calling me you have to come ምናምን ነገር ምክንያቱም ልጁ በጣም ትልቅ ነበርውና despite little people like myself everyday normal እናረጋው ባሻገር አንዳንድ ሰዎችም ከኛ ሰምተው ሐሳባቸውን የቀየሩ ሰዎች አሉና that really encouraged to move forward እና ብዙ ሰዎችን ኢንስፓየር አድርጋል በእንደዚህ እምነት መቀጠል እንድንችል ማለት ነው thank you Rani I think ጥሩ ብለሻል ንግስትዬ ከመውጣትሽ በፊት last word ልስትሽና መዝጊያም መልእክትም ምን ታስተላልፊያለሽ ብዬ ከዛ የሚቀጥለውን እንግዳችን እናስገባለን Okay, I'm so thankful to be here. Henokia, good to see you here. But it's an honor. It's an honor to be a part of this beautiful family, a part of this journey. In December, and I was in Ethiopia, and now there was a process of creating this entity called Reconciliation Committee or something like that. And now Nina Yasu, someone who's an advocate for Amiche Room as well, we were very excited because Majamara Jamro Brahaniye in Nagar Tadarg Nagrat Nabera. This is not just a tiny story that needs to happen in Clubhouse. This should be at a national level. That we need to hear people's story and we need to find room to say I'm sorry to each other. And then how do we move forward? This is something needed as a national level. When I find out that this is a committee that's being, people are being selected for this committee. And Yasu was so excited. And we said, truly, truly, for those who are running for those positions, that you got to go there and hear what it means to be a voice of reconciliation. Now, but I'm encouraged in Yohonkut. Nadamo, I have promised Brahani that, whenever she's ready to go back, that I will go back with her because this is a healing journey for all of us. And being in Amiche Room, it healed my own wound. And for those of you who knows, December last year, that was the first time that I ever spent holiday in Ethiopia. Christmas, በፍጹም ሄጄ አላውቅም holiday የሚባል ነገር ኢትዮጵያ ውስጥ አክብሬ አላውቅም or I have never stayed in Ethiopia more than a couple of days unless ለቅሶ ካልሆነ በስተቀርና this was my first trip to go back to Ethiopia and honestly bless the land because it's a process that happened in Amiche Room. We realize in order to change things I have to change in order to change the outcome of a next generation I have to change honestly anything that happens in Amiche Room
it's supposed to happen in a national level. And I really believe God is giving us the prototype. And now, Brahaniye, get ready. There's a bigger things. And I think more of likely, I get messages, but I'm still a metallic Brahan. Again, I think in these cries, I think we heal. So I believe it healed so many things in her as well. Let me admit like but I think she's gaining strength, I believe. እና የመጀመሪያ 2-3 ሴሽኖች ላስለቀሱ ነገሮች ዛሬ አስለቀሱ ነው። So I believe we have been getting the training to get it a little bit bigger. And reconciliation, it's not only in this issue. Amiche might have been dealing with this one issue. Again, ለብዙ ነገሮች we have to train ourselves how to reconcile with friends, with families, with things that happen in our life we have no control of. አንዳንዱን ነገር right and wrong አይደለም ማወቅ ያለብን. Whatever that has marked me for who I am, how do I reconcile with it የሚለውን ነገር ነውና አመቼሮም ውስጥ ስለዚህ issue ነው ብቻ ነው ብላችሁ ያሰባችሁ ሰዎች, it's not. Because there are a couple of people that came and we were like, oh, እኛ ይሄ ስቶሪ አይመለከተንም ያሉ ሰዎች ነው ይመለከታቸዋል, because we all have something to reconcile in our heart. But then ያልናቸው ሰዎች, they have become a family to us. እና Brahaniye, I love you. Yoftahe, thank you for being brave from day one. ኢቱናንተ ቆማችሁ ብርሃንን ስታበረቷት እኔ ራሴ በጆሮዬ ስለሰማ ማለት ነው በግራና በቀኝ ቆማችሁ there is more መሸሻትቺም ብላችሁ ስትደግፏት I remember. እና thank you for always supporting us as women, as voiceless, to have voice. And giving us a space in your show itself shows who you are, and I honor you for doing this day. Demo, it's a celebration. Go on ብለህ ያበረታሃት ልጅ ዛሬ 1 ዓመት በኋላ so many things create አድርጋ so many healing ውስጧ happen አድርጎ so many healings to so many family አምጥታ እዚህ ጋር ስታድ, it's also a congratulation to you for seeing things that none of us see. እና I honor you and I appreciate you as well. ልልህ እፈልጋለሁ. Yoftahe, thank you very much for having me here with you guys today. Thank you. Next day ካንቺ ደግሞ ይሄ ሲመጣ ደግሞ ምን ያህል እንደሚነካኝ ታውቂያለሽና it is ብዙ ነገር ነው የተማርኩበት. እና ማማ ንግስትን በመከታተል እዚህ ላይ የምታዩት ብርሃንን ታያላችሁ። Yoftahe Show አለ ሄኖክን በመከታተል በመናመጣው በየሳምንቱ ፕሮግራም there will be a lot of emotional programs የሚመጡ አሉና ንግስቴ I just want to tell you in public በፊትም በነግርሽም like ምን ያህል healing እንደምታመጪ አይታወቅሽም አንዳንዴና because you just do it so naturally. I don't want any of us to take it for granted. እና እግዚአብሔር ጨምሮ ይስጥሽ የምትሄጂበት ቦታ ሁሉ የነካሽ ነውና በክላብሃውስ ብቻ ሳይሆን ማማ ሚሊሽን ሰው በሙሉ ሳገኝ ምን ያህል ኢምፓክት እንዳደረግሻቸው ይታወቃልና ስሙ ሰታይትል ሰውና it's definitely ለልጆች አልፈሽ ከሌሎቻችን ለሁላችንም የተረፍሽ እህት እናት ነሽና እግዚአብሔር ጨምሮ ይስጥሽ ለሁሉም ነገር። ሄኖክም ብርሃንም ባጭሩ ሌላ ሰው እስከናስገባ ለማማ ንግስት ያላችሁ መልእክት ተናግራችሁ then I'll invite someone else. ብርሃን ነሽኛ ካለሽ ማማዬ ጠዋትም ክለብ ሃውስ ላይ it's already recorded ላልሰማችሁ ሰዎች ላላ እናት አግኝቻለሁ. You have no idea. Amiche Bayt is just, you've been the backbone. So ማጽናናት በማናቀበት ሰዓት ላይ ምን መናገር በማንችልበት she just jumps in and she would just encourage people, love people, reconciliation statements ትሰራለች. She just was the perfect piece. Amiche Bayt perfect ለማድረግ ነውና እግዚአብሔር አብዝቶ ይባርክሽ. We have found family at clubhouse ውስጥና you're my number one እና I love you so much. አለቀሰች ብሎ ለሚያስለቅሱሽ በእኔ ምክንያት አልቃሻ ሆነሽ ቀረሽ. I think that እኔም ባለቀስኩበት ሁሉ አብረሽኝ ስለቆምሽ
ብዙ ሰዎች ብርሃን ለምሮ የምታለቅሰው there's a lot of concern ግን it's healing process I have healed out of it መጀመሪያ ያስለቀሰን ዛሬ ያስለቀሰን because it's a process it's a trauma the ongoing trauma healing process ስለሆነ አዲስ የሚያስለቅሱ ነገሮች ይኖራሉ if you find me crying I'm in the process of healing and I'm okay but thank you so much na mamaዬ በጣም ነው የምወድሽ እግዚአብሔር አክብርልኝ I can't wait to see you you're one of the people that I have never met but I have a mom and you know it's just it's so amazing I can't wait to come see you na እግዚአብሔር አብዝቶ ይባርክሽ ወድሻለሁ በጣም thank you ሄኖክ thank you Yoftahe እኔ ማማ ንግስቲን መጀመሪያ ሳስብ በየሩሙ ሳያት clubhouse ሁሉም ማማ ይሏታልና I'm like what's difference about this lady ምንድነው yeah seriously ስላልገባኝ I was like I was shrugging my shoulders እና የሚያስቀው ነገር she took the first initiative message ልታደርገኝ ማለት ነው እና I was like oh my god ያኔ ምክንያቱ ገባኝ ከዛ ደስ የሚለው ነገር ደግሞ ሁሉ ጊዜ ለጊዜው የሚሆን ቃል አላት ሁሉ ጊዜ እና I was impacted ከዛ በኋላ ማለት ነው ልቤ የተከፈተ ምናምን እና proactive ነች ስትወድ proactively ነው የምትወደው ብዙ ጊዜ እኛ ኢኒሺያቲቮች አይደለንም እንደምታውቀው እኛ ካልቸር ውስጥ እንጠብቃለን ሰዎች ወደኛ እንዲመጡ ምናምን እና ማማ ንግስቲስ kind of love is ልክ እግዚአብሔር በክርስቶስ ኢየሱስ ለሰው ልጆች እንዳደረገው አይነት በቃ proactively ሄዶ አንኳክቶ የሚወድ አይነት እና I am so happy I met you ማማ ንግስቲ እና I say it አሁን ማማ ስል እየተሰማኝ with full potential and tendencies ነው የምለውና 2021 ውስጥ በህይወቴ ውስጥ እግዚአብሔር ካመጣቸው ምርጥ ሰዎች one of them ማማ ንግስቲ thank you for all that you do It's an honor, both of you. Bonet, that's too kind, and thank you. Lenny, I've gained a family. Nah, you guys are truly my family, and Yoftahe, being invited to your special day, you show me how much you appreciate who I am, and I the fact that you see me, na metayit adellam, honestly, I might not have seen Brahan, I might not have seen Henokian, and I actually have not met Yoftahe until his wedding day as well. Again, for me, it shows when we open our hearts and connect with true heart and with love, it's possible to love people genuinely with no agenda and attachment. And you have to show me that. And I receive all your love, and I love you and I honor you. And thank you for being really too kind to give me those words. I really truly appreciate that. Thank you ሄኖክም ስለነበረ ዌዲንጉ ላይ በቁጥር ስለነበረ የምንጋብዘው I had to cancel a few people አንቺን invite ለማድረግ ንግስትዬና ስለዚህ it's an honor to have you definitely you are the right person by choice nah it was definitely to have you there we'll talk more ብዙ blessing ለሁላችንም መሰጪ ስላለ እንዳልኩት next time invite እስከምናደርግሽ እግዚአብሔር ይባርክሽ love you Okay, bye ንግስቴ የሚቀጥለው ፕሮግራም እስከማስገባ ድረስ ብርሃንዬ ወደ አንቺ ልምጣና ከሰማሻቸው ብዙ ታሪኮችን ሰምተሻልና እኔም ይሄንን እንደነበረ አላቅም ነበር ኢምፓክት አድርጎኛል ብለሽ ከምታስቢያቸው ነገሮች እስኪ ስምም ሳትጠቅሺ እሱን ብትነግሪን I didn't know this existed ይሄንን አልነበረም ብለሽ ያሰብሽው I thought እኛ ብቻ እንደዛ ተባረን ስንወጣ እኛ ብቻ ይጎደልን ይመስለኝ ነበር so on the very first session ላይ ከአዲስ አበባ ሰዎች join አድርገው የነገሩን and the part እነሱ ያወሩት like እኛም ጓደኞቻችን እኛም ጎረቤቶቻችን አስተማሪዎቻችንን የሥራ ባልደረቦቻችን like they started talking about their loss and now it just shifted my mind to see like oh it's not just የኛ side which አይደለም የተጎዳው absolutely the other side is also affected by this there's a lot of trauma in there a lot of ትዳሮች ተበትነዋል ፍቅረኛ አጥተዋል ወጣቶች ጓደኞች አጥተዋል የልጅነት ጓደኞች እኛ ብቻ አይደለም ሜሞሪ ያጣነው
ቦታው እዛ ስላለ ኢትዮጵያ ውስጥ ማለት ነው እነሱም ከሄደው ሰው ጋር የሚሄደው ሜሞሪ that the first thing they did Facebook as we did እኛም እንዳደረግነው they all looked for us every person in Ethiopia ኤርትራዊ ጓደኛዬ ነበር ኤርትራዊ ጓደኛው ነበር የሚፈልገውና ይሄ ነገር በጣም አስደነቀኝ የኔን ፐርስፔክቲቭ ቀየረው and I started listening to everybody regardless of where they come from any person could be impacted by this እና yeah that's one of the things ህይወቴን የቀየረው beside ታሪኮቹ they're just traumatizing እና እነሱ ለዛሬ ቅርብን ይመስለኛል okay ሄኖክስ ወደ አንተ ልምጣና ተመሳሳይ ነገር አው አንዳንዴ የምንሰማቸው የምናቃቸው አሉ ግን ሰርፕራይዝ ያደረገ አይደለም እንደዚህ ነገር ኤግዚስት አድርጓል ንብረት ያጋጠመህ ነገሮች አሉ አሚቼ ቤት ውስጥ ማለት ነው አሚቼ ቤት ያ በጣም ብዙ እንደምታውቀው ሁሉ ጊዜ ወደ ሩሙ ስመጣ ኢሞሽናል ላለመሆን ወስኜ ነው የምመጣው ግን ስመጣ ራሴን ወዲያው ነው ወደ ተናጋሪው ጫማ ውስጥ ራሴን አስገባና there are times ስራ መስራትም አልችልበት ሰዓት ምናምን ማለት ነው እና ትልቁ ነገር በዚህ ውስጥ ያየሁት ነኝ ይሄ the concept of toxic positivity የሚባለው ቅድም ብርሃን ተናግረዋለች ይታናም ሜንሽን አድርጎታልና ብዙ ጊዜ ወደኛ የሚመጣው ነገር ምንድነው በተለይ ወንዶች ላይ ይበዛል እሱ ነገር እና ማቾይዝም ስቶይክዝም ምናምን ያስቸግረናል ታፍነስ ምናምን እኛ ውስጥ አለ እንደ ወንድ አያለቅስም ወንድ አይሰማውም ምናምን ብሎ just ውስጣችንን አምቀል የመያዝ ነገር ነው እኛ ላይ አለ እና ሌላ ደግሞ ከዚህ በተጨማሪ ምን ይሆናል ሰው vulnerable ሆኖ ችግሩን ያለፈ ያለበትን የህይወት ጎዳና ሲነግረን ወዲያው ጥሩ ነገር ነው የምንናገረው እንዲሆንኩኝ ካለ አይ ወንድ አይደለህ እንዴ አይ እንንተና እኮ ካንተ የበለጠ በጣም ችግር ውስጥ አልፈዋል እና look at them today ብለን ነው shift የምናደርገው እና I think with a bad intent አይመስለኝም ሰው እንደዛ የሚያደርገው ግን ዘላቂ የሆነ መፍትሄ ለዛ ሰው አያመጣም ሰው እግሩ በተሰበረበት ቀን ሩጥ መባል መቼም አይቻልም መጀመሪያ መፈወስ መቻል አለበት እና it takes effort it takes energy እንደዛ ወደዛ አይነት ጎዳና ሰው ለመግባትና ሰው ኢነርጂም ላለመስጠት ጊዜም ላለማጥፋት ስለሚፈልግ ነው መሰለኝ ወዲያው shift የሚያደርገው ፖዚቲቭን በማሳየት ነው ነገሩን መለወጥ የሚፈልገው ግን ዘላቂ የሆነ መፍትሄ አያመጣም እሱ እና ትልቁ የተማርኩት ነገር ምንድነው ይሄ ቶክሲክ ፖዚቲቪቲ የሚሉትን ነገር ከህይወት ውስጥ ማስወገድ ለሰዎች vulnerable ሲሆኑ ጊዜያችንን ልባችንን ኤፈርታችንን ስንሰጣቸው ለካ ሰው ያየኛል I am seen ፔኔ ይሰማዋል ሰው ብሎ እንትን ማድረግ ሂሌ ማድረጊያ ሴፍ ስፔስ ያገኛል ማለት ነው እናቶቻችን እንደሚያደርጉት እኮ ማለት ነው አሁን ህፃን ልጅ ወድቆ ከመጣ ወንድ አይደለህ ምናምን አይሉትም መጀመሪያ ልጁን ቅፍ አድርገው ነው የሚስሙት እና በዛ ኮምፎርት ኤንቫይሮንመንት ውስጥ ሰው ራስን ያገኛል ይጽናናል ከዛ በኋላ ችግሩን ሶልቭ ማድረግ ይቻላል ማለት ነው እና I think ይሄ ቶክሲክ ፖዚቲቪቲ የሚባለው ነገር በሁላችንም ውስጥ ስላለ በተቻለ መጠን ወዲያው ለነገሩ የሚቀናን ምንድነው ቶሎ ብለን ነገር ፊክስ ለማድረግ ነው የምንፈልገው ብዙ ጊዜ ሰውንሽ በቃ ሶሉሽን የሆነ ነገር happen ሲያደርግ ይሄ ነው መፍትሄው ይያል ሳይታወቀን ፕሮፌሽናል እንትን ነው መቀየር የምንፈልገው ግን there is a better way and the better way is እኛ ራሳችን ሴፍ ስፔስ መሆን እንዳለብን ለሰዎች ማለት ነው ያለ ጃጅመንት ያለምን እና ሰዎችን ወደ ትክክለኛ ፈውስ ለማምጣት ትልቅ መሳሪያ ነው ያምናለሁኝና አሚቼ ቤት ውስጥ ትልቁ ነገር የተማርኩት ከብዙ ነገሮች መካከል አንዱ ይሄ ነው ትልቁ መጽሐፍም እንደዛ ይላል አይደል ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል አይደል እና እርስ በርስ መተያየት የሚለው ነገር I think
ዘላቂ የሆነ ኢሞሽናል እና ሳይኮሎጂካሊ ነው ፎርስ ያመጣል ብዬ አምናለሁኝና ከአምቼ ቤት እሱን ተምሬያለሁ። ኦኬ ብዙ ነገር ነው እንዳልከው ነካክተዋል። አብሶ ማዳመጥ ሴፍ ሩም ከፍቶ ለጃጅመንት መልስ ለመስጠት ሳይሆን what's going on ብሎ ማዳመጡ ብዙ ጊዜ እሱ ነው ችግራችንና እንግዲህ እግዚአብሔርም አውቆበት ነው አይደል እንደ ሁለት ጆሮ እና አንድ አፍ የሰጠን ሞር እንድናዳምጥ ነው ሁለት ጆሮ የተሰጠን ግን ቸኩለን ብዙ እናወራለንና ጥሩ ብለዋል። ሳም ወንድሜ እንኳን ደህና መጣህ። It's an honor to have you here again. ለማያውቅ ሰው ትንሽ ስምህን ማንነትን አስተዋውቀህን ወደሚቀጥለው ጥያቄ እንሄዳለን። እሺ በመጀመሪያ ብርሃን እንግዲህ በላይፍ ኢንስታግራም ስላየሽ ደስ ብሎኛል። I think clubhouse backroom አንዳንዴ ሩሞችንም ጆይን አድርጌያለሁና it's nice to see the face እና congratulations በጣም ትልቅ ሰክሰስ ነው እንደሚባል I think ቅድም ትንሽ ሰምቻለሁና ነገሮችን መጀመር ቀላል ነው ግን አንድ አመት እንደዚህ አይነት በጣም ኢሞሽናል ቻርጅ ሆኑ ዲስከሽኖችን ሆልድ አድርጎ ማቆየት ደግሞ ትልቅ ኮሚትመንት ነው እና አንቺንም ሰፖርት የሚያደርጉሽ ልጆች አራምድሽ ያሉትን ትልቅ ስራ እንደሆነ በእኔም በኩል ያንን ቴስቲሞኒ ለመስጠት ነው። እኔ ሳሙኤል እባላለሁ። በሜንታል ሄልዝ ላይ ነው የምሰራው ላለፉት 20 አመታት እና ሳይኮቴራፒስት ነኝ። ፕራይቬት ክሊኒክ ማሳቹሴትስ ውስጥ አለኝና እንደዚህ አይነት ኤሪያዎች ላይ በብዛት እንሰራለን እና አንድም እኔ actually በጣም ሰርፕራይዝድ የሆንኩበት ፓርት የብርሃን ስኪል ነው። ብዙ እንትኖችን ብዙ የአሚቼ ሩሞችን ገብቼ ለማዳመጥ እድሉ አልነበረኝም ከተጀመረ በኋላ ስለሰማሁምና የገባሁባቸው ሩም ግን I was really surprised ምክንያቱም ቀን ራሱ ሳዳምጥ ነበርና እንዴት እንደነበር the whole አጀማመሩንና አንዳንድ ሰዎች ታሪካቸውን ለመናገር ሲመጡ አንዳንዴ አንገሩ እንደሚቀድም ፍለፊት ከስቶሪውና ያንን ብርሃን እንዴት ማለት ታሪክ እንደነበር ተሰማ ስለነበር it's really amazing actually እና it's a big gift ለኛ ለራሳችን because everyone has something that we go through especially ወንድሜም እንዳለው ሄኖክ ወንዶች when we don't allow የኛ ራሳችንን ባህሉም ስለማይፈቅድልን እንደዚህ vulnerable ሆኖ እንደዚህ አይነት ኢሞሽናል ነኝ ብሎ አውጥቶ መናገር የማልቀሱ እድሉ የለንምና thank you giving us that chance እና እኔም አዲስ አበባ ነው ትውልዴ ምድገቴም I was actually በጣም surprised በራሴም I went back የራሴም ጓደኞቼ የምላቸው ካቶሊክ ትምህርት ቤት ነው የተማርኩት እና I know the stories but I don't know the details እና it's really በጣም powerful ነው እና I wonder sometimes did I contribute to the good or to the bad የሚለው ወደ ራሴም ሪፍሌክሽን መጥቻለሁና thank you for pointing things for us እና it's very interesting ብዙ መማርበት ነው እንኳን ግን ስራውን narrative therapy አንዳንድ የምንሰራበትም ስለሆነ I can see the challenge and the benefit of that to everyone too now nice to see you congratulations thank you በሱ ላይ ባልከው ጨምርና ሰፖርት ግሩፕ ራሱን የቻለ እንትን አለው ግን እዛ ከመግባታችን በፊት በዚህ ስፔሻሊ በአሚቼ ቤት ብዙ የሚነካው ትራውማ ያልታወቀ ትሪገሮች ተደብቀው ወይም ደግሞ በልጅነትም ስለሆነ የተረሱ ተደብቀው የቆዩና በአንዳንድ ቦታ ላይ ስፒል ኦቨር ሊያደርጉ የሚችሉ ነገሮች አሉና አንድ እስኪ ሜቢ ትራውማ ምን ማለት ነው ምንድነው ምክንያቱም አብዛኛው ከአይደንቲቲ ክራይሲስ ጋር የተገናኛለ removing from one place belonging አሁን ደግሞ you don't belong who am I where I do belong እና ብዙ ነገሮች አሉና እስኪ በሱ ላይ ትንሽ ነክተሰው ለመረዳትም እንዲችል ትራውማ ሊያመጡ የሚችሉትስ ደግሞ ምንድናቸው የሚለውን እሱ ትንሽ ብትነግረን። sure I think አሁን ተርሙም በጣም ፌመስ እየሆነ ስለመጣ ብዙ ነገር ሜንሽን ይደረጋል አንዳንዴ ራንደምሊ የሚጠራል አሲፍ እንደ ትሬንድ ነገርና the actual እንግዲህ ሳይኮሎጂካል ዴፊኒሽኑ እኛ እንደ ሰው በውስጣችን የተለያዩ ሪሶርሶች አሉ ልጅም ሆነን አደልትም ሆነን ነገሮችን ዲል የምናደርግበት የተለያዩ ሪሶርሶች አሉ ኮፒንግ ስኪሎች እና ትራውማ ማለት አንድ የሚመጣው ነገር ከውጪ የሚመጣ ነገር ማለት ነው ውስጣችን ያለው ሪሶርስ ያንን ነገር ዲል ለማድረግ ኮፕ ማድረግ ካልቻለ that's traumatic experience ነው ለምሳሌ if I see any እባብ ባይ ፍለፊቴ ባይ ማለት ነው የሆነ ጭንቅላቴ እኔ ሂፖካምፓስ የሚባል ሜሞሪ ፓርቲ ስለባብ
የሆነ ሂስቶሪካል ኢንፎርሜሽን ከሌለኝ ማለት ነው ያንን እባብ እንዴት ዲል ማድረግ እንዳለብኝ የውስጥ ሪሶርስ የለኝም ማለት ነው so what would I do is ልሮጥ እችላለሁ ወይ እባቡን አታክ ላደርግ እችላለሁ I will do something very primitive old የሆነ ጭንቅላቴን ያዘኝ ራሴን ሰርቫይቭ ማድረግ ያለብኝ ነገር አድርጋለሁ ገስ እኔ ግን አሁን ለምሳሌ ዙ ውስጥ ምሰራ ቢሆን ማለት ነው እባቦችን ትሪት ማድረግ ምናምን ነገር ቢሆን I have some kind of historical information ውስጤ ማለት ነው ስለዚህ እዛ ውስጥ ያለውን ሪሶርስ ተጠቅሜ እባቡን ዲል አደርጋለሁ ስለዚህ it will not be traumatic for me እና በጠቅላላው ትራውማ ማለት ውስጣችን ያሉ ሪሶርሶችን ተጠቅመን ከውጪ መጣውን ነገር ዲል ማድረግ ካልቻለን ትራውማቲክ ኤክስፒሪየንስ ሊፈጥር ይችላል in this particular context እኔም አሁን ማስተዋወሰው እንግዲህ ከኛ ከምንማርበት ትምህርት ቤት ከሰፈሮቻችን የሄዱና ያልተመለሱ ልጆች የጠፉ ልጆች they were young maybe some of them under 10 years old እና you can imagine እኔ ልጅ ሆኜ በ10 አመት ውስጥ ፕሮቴክት ያደርገኛል የምለው ቤተሰብና ጎረቤት ሰፈር ወይ አላቀህም ብሎኝ ወይ ደግሞ in some reason in this case because of በነበረው ነገር ተነቅሎ ያ ሰው ሲሄድ ማለት ነው obviously it's very hard to cope ምክንያቱም rely የማድረግበት community completely detached ሆኗል plus የሚሄድበትን ቦታ ደግሞ it's new for me at least I have to form new kind of memory እኔን ሰፖርት ሊያደርግ በሚችል መልኩና ያ የማልፍበት ነገር ጥሩ ፖዚቲቭ ነገር እኔን ኮፒንግ ሜካኒዝም ዲቨሎፕ እንዳደረግ ማይጠቅመኝ ከሆነ then traumatic experience ይፈጠራል then እነዚህ ታሪኮች ሲደጋገሙ ትሪገር የሚያመጡ ነገሮች ሁላ ሲነሱ አሁን ብርሃን ይቅድም ብላለች ለምሳሌ ስለ በርዝዴይ ሲነሳ የሻማው ምናምን ነገር it really depends what we have in our memory አለመኖሩም ራሱ ትራውማቲክ ነውና እሱ ነው ትሪገር የሚያደርገውና so trauma ውስጣችን ያለው ነገር ሪሶርስ በቂ ከሌለ የሚያጋጥሙን ነገሮች ዲል ማድረግ ካልቻለን that can be traumatic experience በራሱና what is done አሚቼ ቤት አሁን የሰውን ያለፈበትን ታሪክ በመስማትና sometimes how they struggle sometimes how they cope everybody's healing here including people who actually don't have those experiences like myself እና ትንሽ የምናቅ ሰዎች at least እንደዚህ አይነት ሲቹዌሽኖችን እንማርበታለን በራሳችን እና እኔ አሁን የምኖረው ኖርዝ አሜሪካ ነው እንደ አብዛኞቻችሁ እዚህና ስደተኛ ማለት እንደሆነ በሆነ መልኩ ይገባኛል እኔ I remember እንግሊዝም ኖር ያለውና አንድ ጊዜ ከኔ ጋር መሰራ ነጭነችና ደውል ነበር ወደ ሀገር ቤት በጣም ብዙ ጊዜና አንድ ጊዜ በቀን 3-4 ጊዜና show surprise እኔ ቤተሰቦቼ አውስትራሊያ ቢኖሩ I don't think I will call them once a month now የሚል ስቴትመንት ሰጠችና ዲያሚ መጣው አንደርስታንድ ካለማድረግ ነው ሰው የሚያልፍበትን ፕሮሰስ እንዴት መለያየት ምን ያክል ኢሞሽናል እንደሚፈጠር ካለማወቅ የተነሳ ነውና I think አሚቼ ቤትም ይሄን የተረዳን ይመስለኛል especially እኛ ያላለፍንበት ሂስቶሪን ያላለፍንበት ሰዎች it's really very powerful እና again thank you ለማለት ፈልጋለሁ በዚህ thank you Sam ብራንዬ ወደ አንቺ ልምጣና ያው ሳምም እዚህ ስላለ ካየሻቸው ብዙ ነገሮች እንዳልሽው ትሬንድ ስላልሆነ ሁላችንም አንዳንድ የሚመጡ ጥያቄዎች አሉና ካየሻቸው ውስጥ help ያስፈልጋል ብለሽ አንዳንድ ነገር አይደንቲፋይ ለማድረግ ወይም ደግሞ እንደ how does it what's a copy mechanism ብለሽ ካየሻቸው ኤክስፒሪየንሶች ለሳም ጥያቄ ቢኖርሽና ምክንያቱም detachment ሊሆን ይችላል not belonging not understanding ማንነቴን where do I belong ቅድም I think ስትናገሪ አንዷ ተናገረች ብለሽ የተናገርሽው አላሰብኩትም ነበርና በጣም ነው ልቤን የነካው ቅድምና አንድ የተናገርሽው ንግግር ምን አለ እቃ መግዛት ራሱ furniture ገዝቶ do I need it do I don't need it attach አለብኝ የለብኝ የሚያስፈልገኛል አያስፈልገኝም እዚህ ቆያል አልቆይም those things never crossed my mind እና ቅድም ስትናገሪ I had to pause በስርዓቱ ለመረዳት ለማዳደስ ነገር እንደ አዲስ ነው ከዚህ በፊት ባዳመጣው ዛሬ እንደ አዲስ ነው እንደገና የሰማሁትና ለሳምም እንደ ጥያቄም ለራስሽም እንደ ስቴትመንት አድርገሽው ካንቺ ብሰማ ደስ ይለኛል እሺ Yoftahe ሳሚዬ so good to see your face መጀመሪያ ምቼ ቤትን ስከፍት I was in search of counselors psychiatrists psychologists everywhere on social media because I felt like በቋንቋችን የሚረዳን ሰው counsel የሚያደርገን ያስፈልጋል because I don't have any psychology background nothing at all I do business consultations I do that very well but nothing to do with mental health so ግራ ይገባኝ ነበር ሰዎች እንዴት አድርጌ ማናገር እንደነበረብኝና every week እፈልጋለሁ ሰዎችን ለማናገር so we ended up
meeting on Clubhouse. I think Mama Nigustin ያስተዋወቀችና ብርሃኔ መምጣት አለብሽ. There is this guy in this room. I need you to meet him. ብላ መጣችኝና he's a psychology background እንዳለው ስሰማ I was like, wow, I need you. We need you right there because አማርኛ ታወራለህና maybe you can help us sort out things how we're doing ምናምን ነገር አልኩት. ወደ አምቼ ቤት መጣ. And someone, and he validated everything that I was doing. He was like, you're doing great. Even a lot of psychology background, which they don't deal with trauma cases. You're doing great. Validate everything. I was like, maybe I'm doing the right thing and I should move forward. But yes, it does not mean we're just providing a safe space for people to start telling their stories. That's just the beginning of it. All now, identity questions ሲመጣ where to belong to መጨረሻ ላይ የምጠይቃቸው ጥያቄዎች አሉ who am I ብለን የምንጠይቃቸው like እኛ አምቾች we were born as refugees ወላጆቻችን ወደ ኢትዮጵያ ሄዱት refugee ሆነው ሄዱት we were born as refugees we lived in Eritrea for a few years we never felt at home not that we never felt at home but situation didn't make us feel at home because በነበረው culture shock ምክንያት we didn't integrate properly with the native Eritreans እዛ የጠበቁን ሰዎች ጋር because there was no integration policy and the zenith ህብረተሰቦች ሲመጡ እንዴት አድርገን እንቀበላቸው ሳይድ ኢፌክቱ ምንድነው ህብረተሰቡ በምን ሊጎዳ ይችላል ቋንቋ ሰው ስላላወቀ አይዞሌት ይደረግ ይችላል ወይ ካልቸር ስላላወቀ አይዞሌት ይደረግ ይችላል ወይ ብሎ ጥያቄ that policy did not exist in Eritrea and the worst part is where you were deported to that you were told this is your home and you did not feel at home at all it was the weirdest feeling ever and then now በስደት ዓለም ውስጥ ደግሞ እየኖርን ነውና we really have an issue of where is home like እትብታችን የተቀበረበት ነው ቤታችን ወላጆቻችን የመጡበት ሀገራችን ነው ቤታችን ወይስ አሁን ውጭ ሀገር ውስጥ የምንሰራቸው ያለናቸው ቤቶች ኑሮዎች is this where we belong it's a huge question that we have that we can never answer በእኔ አቅም ማለት ነውና within that ይሄ በትልቁ ፒክቸር ውስጥ ሳለ በዛ ውስጥ አምቾች የሚናገሩት የሚመልሱት ነገር ምን ማድረግ አለብኝ ራሴን ሳውቅ ወይ በዛ ባለፍኩት ትራውማ ውስጥ እሺ አይደንቲፋይ ያደረኩት or we talk about the steps of healing emotional healing ወችንም ደግመን ደጋግመን እኔ ሳምንት ሙሉ በየሳምንቱ ነው የምደጋግማቸው so people can start seeing የሩሙን purpose በዛ በኩል አይናይተው like ለመጥረብ ያክል ነው የሰውን አስተሳሰብ ለመጥረብ በብዙ ጥያቄ ስለሚመጡ at least በአንድ አስተሳሰብ ውስጥ ገብተን መስማት ከቻለን አንድ አይነት አስተሳሰብ ይኖርናል የሚል አይዲያ ስለነበረኝ I talk a lot about the emotional healing steps of the emotional healing እና ከብዙ ትውልዶች የምንወለድ ሰዎች አለን ከኢትዮጵያም ከኤርትራም የሚመጡ ልጆች አሉ እና we categorize them a lot ይቅር በአገር ቤት ሆነን እዚህም ከመጣን በኋላ we try to label them በአባታቸው ኤርትራዊ ከሆኑ we tell them that they're Eritreans እና በእናታቸው ኢትዮጵያውያን ከሆኑ that they're not ኢትዮጵያውያን አይደሉም like people choose for them to tell them who they are and where they need to go to which church to go to which shop to go to which restaurant to go to like and then you dilemma ውስጥ ትገባለህና እኛ ራሱ እኔ እንደ ብርሃን ቆሜ ማሰብ አለብኝ to any restaurant that I go to do I speak አማርኛ ትግርኛ like በር ላይ like it could be seconds it could be minutes ወይ ቁጭ ብዬ ምግብ እስከማዝ ድረስ which language do I need to speak am I welcome here it's not okay እና ብዙ ሰዎች በዚህ ነገር ያልፋሉ አሁንም ይሄን ነገር በጣም ፑሽ እያደረገ ነው አብያተ ክርስቲያኖችን መርጣለን የኢትዮጵያ ቤተ ክርስቲያን ሊሄድ የኤርትራ ቤተ ክርስቲያን አማርኛ የሚነገርበት ካልሄድ ትግርኛ ኦሮምኛ ወይ ሌላ ብሔረሰብ ቋንቋዎች ጋር ራሳችንን በጣም ዲቫይድ አድርገን ከነበረን ትራውማ ላይ ትራውማ እየጨመረን ነውና I can't answer those questions because these are also my questions እና identity ላይ ስንመጣ ወይ ደግሞ the first step of healing ካለፍን በኋላ አንዱን በር ከከፈትነው በኋላ for the journey of the healing how do we handle ourselves are there books that we need to read or are we strong enough to be vulnerable ሆነን counseling ለመጠየቅ እናንተ ያሉ ሰዎች የት ነው የሚገኙት where are you guys በቋንቋችን እኛን ለመርዳት የት ነው የምትገኙትና available ቢሆን community ቢፈጠር Amiche Bayt is one community where people are getting those safe spaces በዛ በኩል ደግሞ mental health ትምህርትና ዕውቀት ያላቸው ሰዎችስ እንዴት can we connect አድርገን ከነሱ ጋር እንዴት መስራት እንችላለን because there is a lot going on ከማልቀሱ ባሻገር ካለቀስን በኋላ እኔ Amiche Bayt does not stop ሰዓቱ ካለቀ በኋላ ሩሙ ከተዘጋ በኋላ because I go ahead and call the people to make sure where are you what are you doing are you eating are you sleeping በለጋታው ስራ ሄዳችሁ ወይ
ከተናገራችሁ በኋላ does it trigger anything, I had to follow up with the people and I have to make them my family to make sure that they're safe. It's not just Amiche Bayt ተናግራችኋል, we're not throwing you out, you're my family now, I have to take care of you. So we need help in that regard. Sami, I'm so happy that you're here. Sami መጣል ሲባል በጣም ደስ ብሎኝ ነበር ዛሬ እና I'm honored to meet you. ስለሰጠኸኝ validation, ስለ support Amiche Bayt ሁሌ ስለምትመጣ ስለምትፈልኝ I really appreciate you. It's so good to see you here. So I leave the rest for you. ይገባህም ባይገባህም not that you're not አይገባህም ግን የኔ trauma. Yeah, I think just the I know it's very complex. Mental health, benya society and community, in general, it's complex, especially for people who go through it, and particularly for trauma symptoms. ላለባቸው ሰዎች ማለት ነው። አንድ ነገር ግን ለማለት የምፈልገው ምንድነው ሰዎች በኔቸራችን በጣም ሬዚሊያንት ነን። ነገሮችን ተቋቁመን የማለፍ እግዚአብሔር የሰጠን ስጦታ አለ በራሱና ሩቅ መሄድም የለብንም። እኛ ከሶስተኛ ዓለም ነው የመጣነው ከኤርትራም ከኢትዮጵያም እና በዙሪያችን የምናየው ነው። የአሚቼ ልጆችም ኤክስፒሪየንስ ያንን ነው የሚያሳየን። አይ ቲንክ ብርሃንዬም ብለሻል ቅድም አሚቼ ቤት ላይ አሁን ያሉበት አሚቼ ቤት ላይ ገብተው ስቶሪያቸውን ሼር አደረጉ ሰዎች አሁን ያሉበት ቦታ ያሉበት ላይፍ ስቴጅ ሼር ሲያደርጉን በጣም የሚገርም ሰክሰስ ነው ያላቸው የሚል ሼር ታደርግ ነበርና it tells me that ውስጣችን በጣም ሬዚሊያንስ አለንና አንዳንዴ ያንን የማግኘት ጀርኒው በጣም ረጅም ሊሆን ይችላል። አንዳንዴ ደግሞ based on the support we have likely አጭር ሊሆን ይችላልና እንደ አሚቼ ቤት ያሉ ሩሞች it helps for people to actually shorten that journey because እኔ ገባሽ በሆነ ኤክስፒሪየንስ ኢሞሽናሊ ቻርጅ ዶኝ በጣም ብዙ ነገሮች ትሪገር የሚያደርግ ከሆነ ጥሩ ስራ እንዳላገኝ እንቅፋት የሚሆነኝ ከሆነ I can carry that for the entire of my life እንደዚህ አይነት opportunity ከሌለኝ ማለት ነው። እና the fact that ሄሩ መኖሩና ሰዎች ኢሞሽናቸውን ሼር ማድረጋቸው it's really amazing because that's the start process. So the next step would be I think individually people process things different ways, ራሳችንን ሪኮግናይዝ ማድረግ ኢምፖርታንት ነው። ምንድነው ትሪገር የሚያደርገኝ ስፔሲፊክ ስቶሪ ከሆነ ያ ስቶሪ ለኔ በሚጠቅም መልኩ እንዴት ነው ሳፖርት ላገኝ የምችለው? it could be therapy, it could be religious ከሆንኩኝ ከኢማሞች ጋር መስራት ሊሆን ይችላል፣ ከፓስተሮች ጋር መስራት ከቄሶች ጋር መስራት ሊሆን ይችላል። እና the next step would be I think recognizing what is actually triggering us እኛ በራሳችን ማለት ስፔሲፊክ ስቶሪ ማለት ነው። እንዳልሽው ብርሃንዬ እንደኛ ማለት ኢስት አፍሪካ ኤርትራና ኢትዮጵያ ባክግራውንድ ያላቸው ፕሮፌሽናሎች በሜንታል ሄልዝ በጣም ሊሚትድ ነው። ልክ ነሽ። ለዛ ነው I want to recruit you to the field, maybe ከቢዝነስ ፊልድ ሙቭ ብታደርጊ ጥሩ ነው። እና I was just joking. I think ሰዎች ያስፈልገናልና እኔ እዚህ ፊልድ ውስጥ ስገባ most of even my own family members they don't understand what I do. እና የኛ ሶሳይቲያችን ቻሌንጅ ያ ነውና ግን clearly አሁን እንደዚህ አይነት ስራዎች በአሚቼ ቤት ሲሰሩ I think change and possibilities are limitless if we know and if we get the right support, እና እንደ ትልቅ full of platform ነው ያንቺን የአሚቼ ቤት እናንተ የምትሰሩትን ስራ for people just to come in to listen ከሌሎች ሰዎች ያለፉበት ምን እንደሚያደርጉ the next step individually people have to decide what they want to do. ኖርዝ አሜሪካ ለሚኖሩ ሪሶርሶች እኔም አለኝ I can share with you. I think it's very important that sometimes ይሄ ጆርኒያችን ብቻ ሳይሆን ሌሎችም የላይፍ ቻሌንጆች ሲደራረቡ there might be incidents where mental health symptoms can be complicated, overlap ሊያደርግ ይችላልና እንደዛ የሚሆንበት ደረጃ ሲደርስ at least እዚህ ላይ ኖርዝ አሜሪካ ላሉ ምን አይነት ሪሶርስ መጠቀም ይችላሉ ለኤመርጀንሲ ሰርቪስ የሚለው እሱ ኢንፎርሜሽን አለኝ I can share that. ወደ ቦስተን ኤሪያ ለሚኖሩ አበሾች ደግሞ I'm very happy እኔ ፕራይቬት ክሊኒክ አለኝ በኢንሹራንስ እንቀበላለን ፕራይቬት እንቀበላለን I'm happy to do what I can definitely. እና ከዮፍታሄም ጋር አንድ ብዙ ምናስበው ያኔ ሜንታል ሄልዝ ስራ ይፈልጋል የትብብር ስራ ይፈልጋልና I think Brani you are ahead of us በጣም በረጅም ርቀት ነው ሄደሽ ያለሽውና we are trying to catch up with you. እና I think መረዳዳት አለብን definitely ግን ትልቅ ምሳሌ ነው ምክንያቱም እንደኔ ያሉ እዚህ ፊልድ ላይ ያሉ አበሾች ምን መስራት የምንፈልገው ይሄንን ነው we know what the challenges in our community in some ways at least understand እናደርገዋለን እና ግን ይሄ በቃ ገፍቶ አልፎ መጥቶ የሆነ ነገር መጀመሩ ላይ ሾርቴጅ አለን እኔንም ጨምሮ ማለት ነውና ትልቅ ምሳሌ ነው የምትሆኝን ለኛም የሚለው ማለት ማስተላለፍ ፈልጋለሁኝ።
I'm here. I think በተለይ በኖርዝ አሜሪካ ጀነራል ተርሞችን ለምሳሌ in terms of diagnosis በተመለከተ in terms of ምን አይነት treatment በተመለከተ I'm happy to help wherever people are, you know, in terms of consultation ማለት ነው። ያው ላይሰንስ ሊሚት ስለሚያደርገኝ ባለውበት ስቴት ሌላ ስቴት ላሉ ሰዎች ማወቅ ለሚፈልጉ I can do consultation definitely በዛ ልተባበር እችላለሁና I'm very happy to know you and to meet you. You recruited ብርሃንዬ እንግዲህ በቃ ላይሰንሱ ተሰጥቶሻል. You don't need any certification. Yeah, that's true actually. የሚገርም Yoftahe እንደው ለመጨመር ያክል ለምሳሌ እኔ ከብርሃኒ ጋር ብሰራ actually I will not allow her to run that group. Usually people who have the same experience allow ያረጉንም ያንን ነገር ሰርብን ምክንያቱም it asks a lot from that person እና ራሳችን ደግሞ እዛው ስናልፍበት በጣም strong ካልሆነና if we prove that, you know, we can actually support people who can come back to this kind of group እኔ አሁን ስታፎችን አላረግም እንደዛ because it's very hard እና ለዛ ያክሽ አንቺ ምሳሌ ሰው it's really amazing ራስሽም ያለሽበት ሰዎችንም ጋይድ ያረክሽ በአንዳንዴ በአንግሪ ኢሞሽንም ሲመጡ I heard እንዳልኩኝ አንዳንድ ሴሽኖች አንቺ እንትን ያልሽው just guiding them, just to express their story, to tell their story without actually judging anybody, you know? It's really amazing, you know? እኔም ተምሬበታለሁ ልልሽ ነው አንዳንድ ነገሮች definitely it's possible የሚለው እና thank you. That's a big testament. እሱ ላይ ለመጨመር የምፈልገው ቅድም ያልሽው ትልቅ ንግግር አለ ሁሌ የማይታወቅ ፕሮግራሙ ካለቀ በኋላ ተዘጋ ማለት አይደለም ደውለሽ ፎሎ አፕ ማድረግሽ የት ናችሁ ስራ ሄዳችሁ ለመጠየቁ it shows you didn't start just a club. It's a መክሊት ተቀበለሽው ከእግዚአብሔር ተቀበለሽው የኔ ስራ ብለሽ የምትሰሪው ስለሆነ ያ follow up it doesn't really exist ሌላ ቦታና it's a big testament ብርሃኒ you are touching so many hearts but you're doing it ከልብሽ ፈልገሽ የምታረጊው ደግሞ ሲሆን ደግሞ ፊትሽ ላይም ስራሽም ላይም ላይ ያስታውቃል ራስሽንም ደግሞ ፕሮቴክት ማድረግ ራስሽንም ሂል ማድረግ እንዳለብሽ እሱ እንዳይረሳ እንደጋግሜ የምናገረው ሄኖክ ወደ አንተ ልምጣና እንግዲህ ከሳም ጋር ያኔን ባትተዋወቁም ሳም ሚዜ ነበር አንተም ሰርጉ ላይ ነበርክ ቢያንስ ታይታችኋል በአንድ ሩም ያኔና I remember them ጥያቄ ለሱ ካለህ ካየኸው ነገር ሶዛት ሳምም እንዲመልስ ወደ አንተ ልምጣ እኔ እንኳን አሁን ሳም ሲናገር በጣም ደስ የሚል ነገር ነበር ሜንሽን ያደረገው የሰው ልጆች ነው በተለይ ደግሞ ስፔሻሊ አበሾች በጣም ሬዚለንት ነን የሚለውን ነገር ሲናገር ወደ ኋላ ወደ ታሪክ መለሰኝ ማለት ነው ባለፉት አመቼዎች ተሰደው 1998 ነው ወደ ኤርትራ 80,000 ሰው ነው ሲገባ አሁን እዚህ ያለነው ሰዎች ይሄንን ሁሉ ቻሌንጅስ ተቋቁመን ብዙዎቻችን አሁን ነው ሰክሰስፉል ሆነናል እና it just shows you ይሄንን ሁሉ ባጌጅ ነው ሰው ተሸክሞ you know እዚህ ደረጃ መድረስ ከቻለ you know how much more you know could have you know that person achieved you know ያለሱ እንቅፋት ብለህ እንድታስብ ያደርጋልና ሳሚ በጣም ጥሩ ፖይንት ነው የነካው አሁን ይሄንን ስናስብ አሁን አንዳንድ ሰዎች ላይረዱት ይችላሉ ማለት አለመረዳት ማለት ኢግኖራንስ አይደለም ግን ፐርስፔክቲቭ እንዴ ወደ ሀገራቸው ገብተው ከዚህ የበለጠ ነገር ምን ይፈልጋሉ ምንድነው why are they trying you know to be different ለየት ያሉ ሰዎች ለመሆን መሞከራቸው ምንድነው ብሎ ሰው ትሪቪያላይዝ ሊያደርገው ይችላል ይሄንን ነገር ግን መለስ ብለን ስናየው ከናቹራል ኢንቫይሮንመንት ሰው ተወልዶ ካደገበት ቦታ ልክ የሆነ አትክልት ነውና ስትወስደው የሚያጋጥሙ ብዙ ነገሮች አሉ ማለት ነው አንደኛ ግማሹ ሰው ካለ ቤተሰቡ ነው ተሰዶ you know የገባው ማለት ነው የሚቀበለው ሰውም የሌለው ብዙ ሰው ነበር ማለት ነው እንደገና ደግሞ ለኑሮ የሚያመቹ የህይወት አስፈላጊ ቤር ነሰሲቲዎች ነው የማይጠብቁት ብዙ ሰው ነበር ማለት ነው የጤና ሁኔታ ችግር የነበረበት ሰው በዛ ዘመን ነበር የሥራ ጦት ነበር ከአዲሱ ኢንቫይሮንመንት ጋራ የመዋሃድ ችግር ነበር ወይ ደግሞ አሲሚሌሽን ዲፊከልቲስ የምንለው ማለት ነው ሌላ ደግሞ ይሄ ካልቸራል የሆነ ቻሌንጅ አለ ማለት ነው you know
ላይፍ ስታይል ሌላ ኢንቫይሮንመንት ውስጥ ቆይቶ አሁን ከዛ ተነቅለህ ሌላ ቦታ ውስጥ ስትገባ ከገባህበት ህብረተሰብ ጋራ አሲሚሌት የማድረግ ነገር ዛት ባይ ኢትሰልፍ ትልቅ ቻሌንጅ ነው እንደገና ሌላ ደግሞ ተቀባዮቹ የሚመጣውን ሶሳይቲ አኮሞዴት የማድረግ ነገር እንደ ትረት የሚቆጥሩት ሊኖሩ ይችላሉ ስፔሻሊ ደግሞ ጠላቴ ነው ብለህ ከምታስበው ህዝብ የመጣ የነሱን ቋንቋ ተናጋሪ ኮቴንኮን ተናጋሪ ህዝብ ሲመጣብህ naturally you feel like you just label them as if like they're your enemies ይሄ ስለ ምንድነው it's just a natural reaction እና ሌላ ደግሞ ከዚህ ሁሉ ስትረሰር ወይ ደግሞ ከነዚህ ሁሉ push and pull factors ለመገላገል ብሎ ሰው ወደ ምን ውስጥ ይገባል ወደ አይሶሌሽን ይገባል ማለት ነው ራሱን ወደ መለየት ምናምን እና እነዚህ ነገሮች ሁሉ ተደማምረው በሰው ውስጥ የሚፈጥሩት ሳይኮሎጂካሊ and ኢሞሽናሊ ዳሜጅ አለ እና አሁን ለምሳሌ ኤርትራ ውስጥ እንደዛ አይነት ሁኔታ ሰው ኤክስፒሪየንስ ስላደረገ ህዝቡ ይጠላዋል ማለት አይደለም because ህዝቡም ራሱ ትራማ ውስጥ ነው ያለው because በተለያየ ዘመን ከገዢዎች የደረሰበት ጭቆና በደል ሳይክሊካሊ ሆነ ሂስቶሪካሊ ኢንጀስቲስ አለ እና ያንን ስደተኞቹ ተሰደው ወደ መጡት ሰዎች ሪፍሌክት ማድረጉ it's not like hate motivated የሆነ reaction አይደለም ግን it's like naturally ሰዎች we have we feel if we feel like there is an existential threat naturally እንደዛ ነው ሪስፖንድ የምናደርገው ሪአክት የምናደርገውና እነዚህ ነገሮች እስኪፈቱ ጊዜ ስለሚወስድ አሁን ምን ይሆናል በመሃል የነዚህ ሁሉ ነገር ሰለባ የሆነው ሰው ትልቅ ኢሞሽናሊ and psychologically ቻሌንጅ ውስጥ ይገባል ማለት ነው እና ይሄንን ሁሉ ተሸክሞ ነው እንግዲህ አትላንቲክ ኦሽን ተሻግሮ በአለም ሁሉ እንትን ያደረገው እና የሁሉንም ሰው ህይወት ኢምፓክት አድርጓል እና በዚህ ሁሉ ይሄንን ሁሉ ተሸክሞ እዚህ ደረጃ ላይ መድረሱ ራሱ ሰው ራሱን አፕሪሺየት ማድረግ ኢንከሬጅ ማድረግ መቻል አለበት ማለት ነው ይሁሉ ፓኬጅ ተሸክሞ ማለት ነው እና ላሰምርበት የፈለኩት ነገር ምንድነው ሳም የተናገረው ነገር ይሄ በሚገርም ሁኔታ የሰው ልጆች በጣም ሬዚሊየንት ነን የሚለው ነገር በጣም ትክክል ነው ግን ያ ሬዚሊየንሲ ብቻ ግን ሆሊስቲክ የሆነ ህይወት ሁለገብ በሆነ መልኩ ሰክሰስፉል ህይወት እንድንመራ ያበቃናል ወይ ተብሎ ሲጠየቅ መልሱ ምንድነው አያስችልም we have to bring ourselves to emotional and psychological health we have to unpack ውስጣችን ላይ ተሸክመነው ያለው ነገር ማራገፍ ይሄ ደግሞ vulnerable ከመሆን ለመታየትና ራስን ለማሳየት ፍቃደኛ ከመሆን ይጀመራል ብዬ ነው የማምነው አሚቼ ቤትም ይሄንን ነው የሚያደርገው ብርሃንም ራሷን እንደ ምሳሌ አድርጋ ነው የሰጠችው እሷ ስታለቅስ በፔን ውስጥ ስናልፍ የኛን ፔን ነው እሷም ሪፍሌክት የምታደርገውና እኛም የሚመች ቦታ አገኘን እና I just want to highlight ሳም የተናገረውን ይሄ ኢሞሽናል resilience የሚለውን ቃል ላሰምርበት ስለፈለኩኝ ነው Thank you ከቲንግ በጥሩ ሁኔታ አስቀምጠዋል አንዳንድ ጥላቻ ሲመጣ ራስን ፕሮቴክት ለማድረግም አለማወቅም የሚመጡ ነገሮች ዲፋይን ስለማይደረጉና I think የአሚቼ ቤትንም አፕሪሺየት ማድረግ የምፈልገው ምንድነው ማናወራቸው ነገሮች ጠላቴ ማን ነው ብለን አንዳንድ ነገር በሶሳይቲ በተለያየ ነገር ያላለፉ ነገሮች ይኖርና በትሪገር ፖይንት ብቻ ብዙ ጊዜ ልንንቀሳቀስ እንችላለን ቅድምም ብርሃን ተናግረሻል እሱ ላይ ሞር እንደገና እንድታወሪ ሪቨንጅ ሳይሆን ጥላቻን ሳይሆን ሪዘለንት አድርገው እንዴት አድርገን አብረን እንስራ በሚለው ላይ አውርቷልና ቅድም የተናገርሽውን ደግመሽ ብትናገሪ ደስ ይለኛል ለብዙ ሰው ትምህርት ሊሆን ስለሚችል ብዬ ነው እሺ ያው ብዙ ሰው የሚጠብቀው ልንከስ ምን መጣ ነው የሚመስለው መንግስትን ልንከስ በዛ ውስጥ ኢንቮልቭድ የነበሩ ሰዎች or if even ጎረቤቶች ኢንቮልቭድ ከነበሩ ጎረቤቶችን ለመክሰስ whatever that is people's issue ማለት ነውና
እኛ ግን unexpectedly each person that comes like ብዙዎቹም እንደውም አምቼ ቤት የሚከታተሉ ሰዎችም አይደሉም በጣም የሚገርመው ነገር they just happen to be there and then they would say I want to share my story እና ገብተው ታሪካቸውን ሲናገሩ ደግሞ ደጋግሞ የምሰማው ነገር how much they have forgiven that they not point fingers at anybody የመንግስት ስም አያነሱም የሰው ስም አያነሱም how they have surpassed this situation ብቻ ነው መናገር የሚፈልጉት and now what they are living right now ምን survive አድርገው የሚኖሩት ምን እየተሰማቸው ነው or whatever they have buried throughout the years እድሉን አግኝተው ማውራት ስለቻሉ ብቻ አንስቼ ያወራሁት ነው እንጂ I'm not blaming anybody I'm just so grateful የሚሉ መልክቶች ይጣሉ በጣም ብዙ አምቾች ወደ አዲስ አበባ ወደ ኢትዮጵያ በመለስ እድሉን አግኝተው ሰፈሮቻቸውን ቀዮቻቸውን መንደሮቻቸውን ቪዚት ያደረጉ ሰዎች አሉ ለብዙዎች ደግሞ it's a challenge still to go back and like you still feel rejected to me it took time personally in Deberhan መመለሳለሁ የሚለው ጥያቄ ወይስ የተዘጋ በር ነበር የነበረው because I was rejected and that's not the place to go back to but አምቼ ቤት ውስጥ I was healed ከአዲስ አበባ የሚገቡ ሰዎች ሁሉ like if you come to Ethiopia እኛ ቤት ነው የሚገቢው that kind of invitations how beautiful it is to show and tell ያላወቅነው ነገር ነው እናንተ ላይ ተፈጸመውና it's okay to come back ምክንያቱም የኔ አዲስ አበባ ውስጥ የኔ ልጅነት እንዳልኩ ፎቶግራፍ የለም ብዙ ሜሞሪ የለም whatever stayed in my brain that's the አዲስ አበባ ነውና አሁን አዲስ አበባ ተቀይራለች ጥምዝምዝ መንገድ ተሰርቷል or whatever building ተሰራ እዚህ ጋር ይሄኛው እናንተና ሰፈር ፈርሷል ስሰማ that's a no to me because if I go back ልጅነቴን ይወስድብኛል ከሜሞሪ ላይ because that's where my ልጅነት lives it lives in my head እሱ ሉዝ ማድረግ አልፈልግምና the main reason for me was like to keep my childhood memory ጭንቅላቴ ውስጥ ማቃትን አዲስ አበባ አስቀራት ግን I learned that it's okay to accept change it does not mean ፎቆች ስለተሰሩ ወይ ሰፈሮች ስለተቀየሩ ወይ አዲስ አበባ እንደዛ ትልቅ ስለሆነች it does not mean that I don't belong there እንደዚህ ነገሮችን ሂደቱ ላይ እየተማርኩኝ ነበርና identity የሚባለው ጥያቄ and also feeling safe learning to accept who we are we get to say who we are we are Eritreans we love our country we love our nation but no one can take the Ethiopia within us like no one ልጅነታችን ሜሞሪያችን ዘፈኖቻችን መዝሙሮቻችን everything that everybody sings በእኛ እድሜ ያሉ ልጆች that's the same story we have እና you cannot take that away from us and you cannot tell us you don't belong there ስለዚህ እንደዚህ አይነት ነገሮችን we get to decide out of healing ይሄ ነገር ወደ ህዝቦችን እያቀራረበ አምጥቷል መጠቋቆሙ ቀርቷል እኛ አትሊስት እኛ ቤት ስንመጣ ምን ሰማው መልእክት እሱ ነው እኛ ምን እናስተላልፈው መስሎ እንዳልኩ አምቼ ቤት ተጀመረበት ሰዓት የነበረው የጦርነት ጊዜ የነበረውና እኛም ኡኡን ያለው በእኛ ጊዜ የተደረገው ነገር ሰዎች ከመንደሮቻቸው እየወጡ ነው ከቀዮቻቸው እየወጡ ነው በጦርነቱ ምክንያትና በእኛ 23 አመት ጠብቀው ታሪካቸው መናገር ፈልጋቸው we get to be the voice for them እና ለሰዎች እንዳይጎዱ ስለ ጦርነት አናውራ በሰፈራቸው ይቀመጡ በቤቶቻቸው ይቀመጡ it has impact on people especially ልጆችን ከሚያድጉበት ቦታ አንስቶ ወደ ሌላ ቦታ መውሰድ it's so confusing ለብዙ ልጆች አይደንቲቲያቸው በጣም ነው እንትን የሚያደርገውና እንደዚህ አይነት ነገሮች ኮንሲደር መደረግ መቻል አለባቸው ሰው በእኛ ዘመን የሚጮህልን ሰው አልነበረ አትሊስት በዚህ ጊዜ ግን እኛ አደልት ሆነናል አሁንና ለሰዎች መጮህ እንችላለን so ይቅርታ and reconciliation to give back to the people again so አምቼ ቤት ሁሉ ጊዜ መተን የምንናገረው ለትግራይ ልጆች እናለን በዛ ጊዜ ለጎንደር ልጆች ለወሎ ልጆች ባንዲራ ሳንጠራ ቦርደር ሳንጠራ ምንም ማለት የማንንም ወገን ሳንሆን ግን ለሁሉም ድምጽ ነው ነበር በዛ ሰዓት አሁንም ድምጽ ነን አሁንም ድምጽ መሆን እንቀጥላለንና it's always about forgiveness and reconciliation wow I think summarize አርገሻል አምቼ ቤት ምንድነው እየከጠየኩኝ በዚሁ ብንዘጋም እንችላለንና ሳም ወደ አንተ ልምጣ አሁን ብርሃን በተናገረችው ላይ መጨመር የምፈልገው ብዙ ችግሮች አሉ አሁን በአገራችንም በኢትዮጵያም በኤርትራም ብለውና አንዳንዴ እንደ ጥላቻ ትሪገር የሚለውን እሱ ላይ እንድታወራ ብዬ ነውና ያምቼን ቤት ነው አሁን በትልቁ ማክበር የምፈልገው ምንድነው it's a healing place it's a safe place መጥቶ ማውራት ግን ሳናወራ ታምቆ የቆየ ነገር when we face it አንዳንዴ በመጥፎ ነገር ትራንስሌት ሊደረግ ይችላል ወይ እንደ ሪቨንጅ ተይዞ ሊሆን ይችላል እንደ ጥላቻ ተልጅዞ እዛ ደረጃ ላይ ስንደርስ ሳናቀው ኑሮ የኖርኩኝ ነው ጥሩ እየሰራው ነው ብለህ ግን ሞመንቶች ሲፈጠሩ ትሪገሩ ሪአክሽንህን
በመጥፎ ሊያወጣው እንደሚችል አንዳንድ ሰው ይረሳልና having a healing place, having a communication, having a talking therapy የተደበቀን ትራውማ በመጥፎ ጊዜ እንዳይወጣ አንዳንድ ቦታ ላይ ስፒል ማድረጉ አይቀርም ብዙ ነገር ተደብቆ ቢቆርም በቤተሰብ ሊሆን ይችላል በስራ ላይ በተወሰነ ነገር ላይ ትሪገሮቹ ሳይታወቅ ወጥተው እንዴ this person was acting so normal for 20 years 30 years ብለን አንድ ወቅት ላይ ግን that part of trigger that has never been healed can cause my own ድርጊትና that's why I appreciate እንደዚህ አይነት support group መጥቶ ሲወራ ማራሽላና እዛ ላይ አገናኝተህ ትሪገሮችን እንዴት ነው ሰው ፕሮቴክት ማድረግ የሚችለው እንዴት ነው አድሬስ የሚደረገው አድሬስ ያልተደረገ ትራውማ ተዘግቶ ታምቆ ከቆየ አንድ ወቅት ላይ ሲፈነዳ ብዙ ነገሮችን ሊፈጥር ስለሚችል ብዬ ነው Sure. I think in general what I would say is እኛ ያው አንዳንዴ በአንኮንሽስ ማይንዳችን እንመራለን ለምሳሌ በብዛት የምናውቀውን ነገር ጥሩም ነገር ወይም መጥፎ ነገር ሳናስበው አውቶማቲካሊ ነው የምናደርገውና ኢሞሽንም is the same thing እኔ በጣም hurt የሆኑበት ኢሞሽን ካለ እኔ ውስጥ ከተቀመጠ ለረጅም ጊዜ ለዛ ኢሞሽን ያስቀመጥኩት የሚቀጥለው ቢሄቪየር አለ እኔ ማድረገው ማለት ነው እና ያንን ትሪገር የሚያደርግ ነገር ሲኖር ያንን ቢሄቪየር ነው ማውጣው And now one of the things I really liked Amiche Bayt is I think people are controlling their own story. እነሱ ያለፉበትን ታሪክ በራሳቸው ነው የሚናገሩት በእርግጠኝነት ያው የታሪኩን መመሳሰል አንድ ኢቨንት ስለሆነ መመሳሰል ሊኖር ግን እያንዳንዱ ሰው ያለፈበት ነገር it's their own story especially how it impacted them personally ማለት ነው እና I think ከሰማቸው እኔ የተወሰኑ ኤፒሶዶችን ምን ላይ Amiche ላይ አንዳንድ ጊዜ ብዙ ጊዜ ሰዎች ያንን ለረጅም ጊዜ ሳይናገሩ ውስጣቸው ያዙት ነው but what I can tell is for sure it's impacting them personally at the back of their mind and consciously የሚያደርጉትን ዲሲዥኖች ኢንፍሉዌንስ ያደርጋል like ለምሳሌ ቤት መግዛት አለመግዛት ፈርኒቸር መግዛት አለመግዛት what's the point of staying in one place መሆን አለመሆን የሚለው በጣም ብዙ ነገሮችን ዴይሊ የምናደርጋቸው አክቲቪቲዎችን ላይ ያለን ኤክስፒሪየንስ ኢንፍሉዌንስ ያደርገናልና definitely I think first of all I think በአበሻ በተለይ በእኛ በአፍሪካን አሜሪካን በአበሻ ኮሚኒቲ በተለይ ደግሞ በወንዶች ኢሞሽናችንን ሌቭል አድርጎ መናገር I think ኤክስፒሪየንሱ የለንምና ትልቅ መማር ያለብን ነገር ያ ነው እኔ ከተናደርኩኝ ለምሳሌ አሁን I'm angry ብዬ ብርጭቆ ቦረወር ከዛ በፊት ብዙ ማረጋቸው ያንን ነገር በተለያዩ መልኩ ልገጽባቸው የምችሎች ኦፖርቹኒቲዎች ይኖራሉና I think ያን መልመድ አለብኝ በባህላችንና ይሄም the same thing ነው የሚሆነው ከልጅነት ጀምሮ ኤክስፒሪየንስ ያደረገው ነገር ቦትልድ አፕ የሆነ ሲመጣ in some point ብሮስት ያደርጋል ሬዚሊያንስ ቅድም ያልኩት ያነሳውበት ምክንያት ምንድነው I think አንዳንዴም በባህላችን ምን አለ እኛ ቻዩ ስለሆን ይሄን ነገር ማውራት የለብኝም ወይ ፕሮፌሽናል ማየት ካለብኝ ነው እኛ ቻዩስ ነው በካልቸራችን ተብሎ የሚወሰድ ነገር አለ that's not resilience actually resilience ማለት ያለፍንበት ነገር እንዳለፍን ሆኖ ሪኮግናይዝ ማድረግ ምን እንደሚያስፈልገንና ያንን የሚያስፈልገን ሄልፕ ተጠቅመን ወደ ተሻለ ነገር የማለፍ ጥንካሬ ነው resilience ማለት literally it's not denying services or supports that we should get ያንን ፑሽ ማድረግ ሳይሆን ማለት ነው እና I think ይሄ storytelling it's very very important very powerful and it doesn't have to be with a professional እኔ ብዙ ጊዜ እንደውም ቤተሰቦችም አሉኝ ኢትዮጵያ እና encourage ማድረገው ምንድነው why don't you go and see your pastor why don't you go and see your priest talk to them and say what you feel እና the same ስራ ነው የምንሰራውኛ ከፓስተሮች ጋር የኛ ትንሽ ያው በኮድ ኦፍ ኢቲክስ እና በተለያዩ ሪሰርቾች ባውንድ ስለሚሆን የተለየ ፓዝ አለው እንጂ it's the same thing listening people what they want to say what they want to share እና especially በእኛ ፊልድ ደግሞ አንድ ሰው ለ20 ዓመት ዲፕረስ ሆኖ ነው ከመጣ እና የሚቀጥለው ሰው ለ3 ዓመት ነው ዲፕረስ ሆኖ ከመጣ at least I will share my experience I work with someone who is depressed for 20 years this is the journey they went እና I don't want to decide for you ግን ይሄንን በተቻለ መጠን ሰፖርት አድርገ ኮፒንግ ስኪል ዴቨሎፕ ካደረግ this is a possibility ብሎ ለሰው ማሳየት basically that's our field እና I think ለኔ ትልቁ ማሴጅ ከአሚቼ ቤት የወሰድኩት people need to own their own story not inside inside ሲሆን ብሬናችን ራሱ ፊልም ያደርገው ነገር አለ በራሱ in a right way sometimes in a wrong way እና ሳናቀው ተሸክመነው እንሄዳለን ወጥቶ ግን ሲነገር I think የቱ ቅድም ብሎታልና ታሪክ ስንናገር
እውነተኛ ታሪክ ከሆነ ለሁለተኛ ጊዜ ስንደግመው the same way አይሆንም maybe ለሁለተኛ ወይ ለሶስተኛ ጊዜ አናለቅስም ይሆናል ምክንያቱም our brain has practiced what our brain wanted to say እና maybe በተሻለ መልኩ ነው ልንቀጥል የምንችልና so definitely if we need to see a professional please I think it's very important to use it if not there are so many people around us including fantastic people like Amiche House and the platform ፈጥረው not only for them but for other people including myself professionally now በአብዛኛው ከአበሻ ጋር አልሰራሁኝም እንግሊዝ ሀገርም ሜንታል ሄልዝ ላይ ሰዋል 9 አመት ከአበሻ ጋር የመስራቱ አጋጣሚ አልነበረኝም አሁን ግን more and more unique ስለሆነኛ የካልቸራል ቻሌንጃችን በሜንታል ሄልዝ ላይ እንደዚህ አይነት opportunities ለኔ ትልቅ ትምህርት ነው የሚሰጠኝ በራሴ ማለት ነው what do I need to do እንደዚህ አይነት ክላይንቶች ቢመጡ ወይ ደግሞ እንደዚህ አይነት ፋሚሊ ሜምበር ጓደኛ ቢያጋጥመኝ እንዴት ነው ሰፖርት ማድረግ የሚለውን እንትን ለማለት ይጠቅመናል ለኛም ለፕሮፌሽናሎቹ ራሱ ይጠቅመናል ለማለት ነው አምቼ ቤትና it's very important we should hold on our story the way we tell it and then learning how to label our emotions እኛ እንዴት ነው ምን እንደሆነ መናገር መቻሉ I think ለልጆችም ማስተማር ያለብን ስኪል ይመስለኛልና I think ከላንጉቹም ባሪየር ይሆናል 2-3 ላንጉጅንማ ያ እንትን ይላል ፕላስ ደግሞ የምናልፍበት ቻሌንጅም ራሱ 2-3-4-6 ሲሆን we have to restart again and again እና ሌሎች እንደዚህ important የሆኑ emotional coping skills ወደ ኋላ ሊቀሩ ይችላሉና it's very important that we recognize እንደዚህ አይነት ነገር ሲኖርና support መደራረጉ ጥሩ ነው የሚለውን ለማሳለፍ ነው በጣም thank you Sam እንግዲህ ወደ ፕሮግራማችን መጨረሻ እየደረስን ስለሆነ I want to thank everyone follow በማድረግ አብራችሁ እንድትቆዩ ጋብዛችኋለን Yoftahe Show በየሳምንቱ 2 ፕሮግራም ይዞላችሁ ይቀርባል እና please follow us we'll let you know for the next upcoming ሄኖክ ወደ አንተ ልምጣና ሁለት ጥያቄ ልጠይቅህ አንድ ቅድምም ተናግረሃል መጨመር ከፈለክ personally ላንተ የጠቀመህ አምቼ ቤትንም ከዛ ደግሞ ለተመሳሳይ ጥያቄ ነው ሳማንተን የምጠይቅህ ላንተ የጠቀመህንና ለብርሃን ደግሞ ምን መልእክት አለህ ብለህ ከዛ ሳም ወደ አንተ መጣለው ከዛ ብርሃን ሩሙን እንድትዘጋልን ወደሷ መጣለው ማለት ነውና አምቼ ቤትን ጥቅሙን ብቻ ሳይሆን እንደዚህ አይነት ሩሞች መገኘታቸው እርስ በርሳችን ማውራችን እርስ በርሳችን መተን መረዳዳትና ማውራታችን ጥቅሙ ለሰው ብዙ ጊዜ በእኛ ካልቸራል ተለመደ ስለሆነ ፐርሰናሊ አንተን እንዴት አፌክት አድርጎሃል ጨምረህ ከዛ ደግሞ ለብርሃን መልእክት Okay thank you Yoftahe እንግዲህ እኔ አምቼ ቤት ብዙ ነገር የተማርኩበት ነው ቦታ ነው ከሁሉም በላይ ግን ዞር ብዬ እንዳያደረገኝ ምንድነው አሁን እንግዲህ ይሄ ነገር happen ካደረገ it's been a while አይደል የእርስ በርስ ጦርነቱ ማለት የጎረቤቶች ጦርነት happen ካደረገ በኋላ አሁን ያለውን ፖለቲካል አትሞስፌር ደግሞ ስታየው ህብረተሰቡ ተከፋፍሏል እና ተከፋፍሎ አንዱ ያንዱ ደጋፊ ነው እና በመሃል ግን የሚጎዳው ምስኪኑ ህዝብ ነው አሁን 20 አመት ሙሉ ሰዎች ችግራቸውን ተሸክመው still emotionally ውስጣቸውን ዳሜጅ አድርጓቸው እየተጓዙ ከሆነና በዚህ መንገድ ስሜታቸውን ማኒፌስት ካደረጉ አሁን ደግሞ you can imagine አሁን በተፈጠረው ፖለቲካል environment የተጎዱ ሰዎች they're going to be another generation of በሁኔታው ኢንፍሉዌንስ ሊሆኑ ህብረተሰብ ነው የሚፈጠረው ማለት ነው እና you can see society ውስጥ ነገሮች cyclically እንዴት ያደገ ይሄድ እንዳለ ማለት ነው እና ብዙ ጊዜ ግን ጦር ወሬ ምናምን ሲሰማ ሁሉም ሰው አንዱ ያንዱ ደጋፊ ሆኖ የጦርነት አራጋቢ ነው የሚሆነው ብዙ ጊዜ እና at the end of the day የነገሩ ሰለባ የሆኑ ሰዎች ናቸው ዳሜጁን ተሸክመው ለዘመናት የሚዘልቁት ስለዚህ ትልቁ የተማርኩት ነገር እኔ ኢሞሽናሊ ሰከን ብለን we need to assess things from a long term perspective things may happen right now but consequences ግን ፍሬውን ግን ለዘመናት ነው የምናጭደው ስለዚህ ልክ እንደ በትር ነው የሆነ በትር
አንዱን ካነሳው አንዱን ሳይድ ካነሳው ሁለተኛውም ይነሳል ከሱ ጋር እና we cannot choose a bad thing and then deny the consequences ምርጫው ግን በእጃችን ነው ያለው እና ያንን ምርጫ ለሰላም ለእረፍት ለማስተካከል ሰዎችን ለማጽናናት ከተጠቀምንበት ህብረተሰባችንንና ኮሚኒቲያችንን የምንጠቅም ትውልድ እንሆናለን ማለት ነው የምንዘራው ጦርነትን ጥላቻን ቂምን በቀለኝነትን ከሆነ ደግሞ ምናልባት አሁን ሊያስደስተን ይችላል ግን ከሱ ጋር የሚመጡትን ኮንሲኩዌንሶች ግን ለዘላለም እያጨድን የምንኖረው እና ኃላፊነትን አስተምሮኛል ለማለት ነው የፈለኩት ማለት ነው ኦኬ ብርሃንን በተመለከተ ደግሞ she is a visionary she is በውስጧ ላመነችበት ነገር በውስጧ ያለውን ጥሪ ተቀብላ ቀላል አይደለም እኛ ህብረተሰብ ውስጥ በተለይ ሴት ልጅን ስናስብ ማለት ነው ከሁሉም አቅጣጫ ነው ተጽዕኖ የሚመጣው ማለት ነው እና በውስጧ ያለውን ድምጽ ስቲል ሰምታ ከርሱ አልፋ ለሌሎች ሰዎች ጠቃሚ ለመሆን ይሄንን ኢኒሺዬቲቭ ስለወሰደች በጣም አመሰግናታለሁ ማለት ነው ይሄ ነገር ከፐርሰናል ወጥቶ አሁን ወደ ኮሚኒቲ ወጥቷል and eventually እግዚአብሔር በፈቀደ ቀን ደግሞ ከኮሚኒቲ ወደ ህብረተሰብና ወደ ሀገር የሚዘልቅበትን እድልና አጋጣሚ እንዲያዘጋጅላት I will do in my power what's necessary and also I also pray God somehow will bless this golden opportunity እላለሁኝ thank you ብርሃኔ በዚህ አጋጣሚ thank you ሄኖክ I think በጣም ትልሉ ነገሮች ብዙ ነገሮችን ተናግረሃል እኔ እንዳልኩት እንግዲህ አሁን አሚቼ ቤት the past አንስቶ ብቻ ማውራት ሳይሆን it's a warning sign አሁን አንተ እንደተናገርከው በአሁን ሰዓት ላይ ለሚፈጠረው ችግር ሌላ ቤት ተከፍቶ የዛሬ 20 አመት ደግሞ ሌላ አሚቼ ቤት ተከፍቶ የተለያየ በሌላ ስም ማለት ነው let's heal ሚል እዛ ከመድረስ ካሁኑ ከአሚቼ ቤት ተምረን እንደዚህ አይነት ኮንቨርሴሽኖች የዛሬ 20 አመት ተደርገው ቢሆን ኖሮ ያለብን ትራውማ በአሁን ሰዓት ያለንበትን አንደግመውም በያስባለሁ ብዙ ጊዜና የተናገርከው ምንድነው የምንዘራው አሁን ጥላቻንና ጦርነትን የዘራን የሚጠብቀን የዛሬ 20 አመት ምን እንደሆነ አይናችን ተከፍቶ ማወቅ አለብን እና ዛሁን ማቆም የምንችለውን ነገሮች ማቆም ፍቅርን ብንዘራ ፍቅር መዝራት እንችላለን ሌላውንም ቤተሰብ ማስተካከል እንችላለን በሚለው ነውና ጥላቻን ትተን በዘርነት በሃይማኖት የሚከፋፈለውን ትተን አንድ ላይ መስራት ብንችል የነገን ትውልድ እንደማናበላሸው በጥሩ ሁኔታ ነው የተናገርከው ሄኖክና እግዚአብሔር ይባርክህ ምክንያቱም we need to wake up አሁን ያምቼን ክፍል በጣም ወደው ምክንያት ለሱ ነው it's a learning it helps us to watch the past ያለፈውን ግን ፊውቸሩ ደግሞ ምን መስጠት አለበት ሂሊንጉን አብረን መስራት እንችላለን ቅድምም ተናግረዋለሽ ብርሃንና በሪቬንጅ ሳይሆን በፍቅር እንዴት አድርገን ነው አብረን መስራት የምንችለው ነገር ስለተናገረች በጥሩ ሁኔታ አስቀምጠዋል እግዚአብሔር ይባርክህ ሄኖክ ሳም ወደ አንተ ተመሳሳይ ነገር ጥቅሙን ያምቼ ቤት አይነት ክፍልና ለብርሃንስ ደግሞ ምን መልእክት አለ sure I think ሄኖክ ባለው ላይ ልጨምርና እዛው the same team I think what would be የሚለው ነገር ይታሰበኛል አንዳንዴ ለምሳሌ ያብቼ ቤት አይነት ባይኖር what would happen to those people who didn't tell their stories ምንድነው የሚሆነው የሚለው ሳስበው ነው I think ማለት ነው the first thing would be it continues the pain the suffering maybe the anger the misalignment of story and the storytelling itself በዛው ይቀጥላል it could be for generations we are talking about few hundred years sometimes ለምሳሌ ስፔሲፊክ ምሳሌ ለማንሳት በዶሜስቲክ ቫዮለንስ ውስጥ ያደገን ቤት ውስጥ ያደገ ልጅ ለምሳሌ ወይ እናት ወይ አባቱ የሚደበድበው ልጅ ያደገ ልጅ if there is an opportunity to change that in that storyline እና ያን ስራ ተሰርቶ መለወጥ ከቻለ then it will stop there if not ግን ይቀጥላል በአብዛኛው እና በጣም ኮመን ነው ይሄ ነገር ሜንታል ሄልዝ ላይ በአብዛኛው በጣም ኮመን ነው የሰዎች በመናቀው ነው የምንቀጥለው እና ለምንድን ያነሳሁት አሁንም አሚቼ ቤት ላይ ይሄ ታሪክ ባይነገር if I go through that experience I would go continue with what I know በደንብም ፕሮሰስ ሳላደርገው ሳላቀው በዛው ቀጥላለሁኝና it can continue እና አሚቼ ቤት የፈጠረው ትልቁ ነው ፊልም አረጋው
it gives an opportunity to change that story. At least people ውስጣቸው የሚሰማቸውን ተናግረው ታሪኩን ራሱ ኦን አድርገውት ራሳቸውን እና አካባቢያቸውን በምን መልኩ መለወጥ እንደሚችሉ አካባቢያቸውን ያሉ ሰዎችም even እዛ ውስጥ ያላለፉ ሰዎች including myself ወደ ራሳችን ተመልክተን ማለት ነው እንዴት ሰፖርት መዳራረን እንደምንችልና ለሁሉም ነው opportunity ያመጣውና it's really great በጣም ትልቅ እንትን ነው I look forward for the next steps እና በኔ በኩል I'm here ብራኒ በሚቻለው በኩል responding one ካላረኩኝ just tell Yoftahe he knows where I live so he can knock my door and personally ለብራኒ ብለው I think beyond it's really amazing and especially as if you lose የሌላ ሰው just passion ብቻ ይዞ አንቺም ራስሽ ያለፍሽበት it's really amazing testimony ነው so ምንም ማድረግ እንደሚችል ነው even though ያለፍንበት ያለ ነገር ቢሆንም የምናምንበት ነገር ከሆነ we can do a lot የሚለውን testimony ነው ለኛ ሰጠሽና thank you congratulations for the 1 year anniversary and I look forward for the next steps thank you Sam ለብዙም ቦታ የጠራው ስለምትመጣና clubhouse-ንም አንዳንዴ ቦምባርድ አስደርግሃለሁ በየቦታው ስፔሻሊ mental health ላይና አንተም ጊዜህን ወስደህ ይሄንን ለማቅረብ ለመናገርና ለመርዳት ሁሌ ያለ ወንድማችን ስለሆንክ እግዚአብሔር ይባርክህ ብዙ ነገርም ተናግረሃልና ብርሃንን ልቀጥልና መዝጊያውን ወዳንቺ ይመጣለው እኔ አምቼ ቤትን እንዳልኩሽ ከመጀመሪያው ቀን እንዳየሁት it's a much needed support ነውና ብዙ ጊዜ mental health አሁን ያለን ሁኔታን ሳየው ባለማውራት ባለመናገር ደብቀን አፍነው የምንቆያቸው ነገሮች ነው ስፒል ኦቨር አድርጎ በአሁን ሰዓት ላይ ብዙ ችግር ውስጥ የፈጠረውና unhealed የሆነ ሰው በአሁን ሰዓት ላይ choice ስንወስድ ብዙ ጊዜ ትክክል choice አንወስድም ምክንያቱም based on our bias based on our heart በተጎዳንበት መንገድ ነው የምንመልሰውና አንቺ ያንን መክሊት ተቀብለሽ መክፈትሽ ለብዙ ሰው healing በዛን ሰዓት ላይ ኮኔክት የሚያደርገው ያምቼ የሚለው ታይትሉም ቢሆንም ግን ዱፕሊኬት ሊሆን የሚችል ነው በሌላ ቦታ የምናሳልፋቸውን ትራውማዎች ሌላውም ተምሮበት በሴፍ በሆነ መንገድ ጃጅመንት የለሽም ተቀብለሽ ማነ ኬት ነዘር ሳትጠይቂ ሃይማኖት ሳትጠይቂ ምን ሳትጠይቂ ያንን ሴፍ በሆነ መንገድ ጠይቀሽ የምታሳልፊው ነው ከዛ ደግሞ ቀደም የተናገርሽውን I don't want to take it lightly ካለፈ በኋላ ደውለሽ መከታተልሽ ስራ ገቡሽ አልገቡም ብለሽ የምትከታተዩ ነገር ከማንም በላይ ነው ልቤን የነካኝና I want to thank you for everything that you do ምክንያቱም this is what I call giving back ገባሽ አባባሌ you are giving back so much by touching all of us የተለያየ መንገድ ልባችንን የምትነኪው ስለሆነ መተሽ ደግሞ በሃምብልነት ይሄንን ሁሉም ሰው ስራ አለው ቢዚ ነኝ ሊል ይችላል ቤተሰብ አለ ሁሉን ነገር ብለሽ ግን there is an area there is a gap I need to fill እኔም ላርገው ብል ሄኖክም ላርገው ብል ሳምንም ላርገው ብል አንቺ ብቻ ደግሞ ልትሞዩ የምትችው ቀዳዳዎች አሉ እና ያንን ፓርት ተቀብለሽ ለመምላት ለማስተካከል ሂል ለማድረግና ከዛ ላይ ደግሞ ቀደም የተናገርሽው መናገር ፈልጋለሁ the sixth step ብለሽ መከተል ያለብኝ ነገሮች ያልገባኝ ነገር ምንድነው ማንን reach out ላድርግ some already certification ሰጥቶሻል እንግዲህ you already should be in that field እና ፕሮሰሱን ወስደሽ healing ምን ማለት ነው trauma ምን ማለት ነው how do we deal with people so ሲያወራ እንዴት አድርጌ ነው ተቀብዬ ማውራት ያለብኝ it's a skill ዝም ብሎ ላውራ ሳይሆን ጊዜሽን ወስደሽ እየተማርሽበት ለራስሽም እያደግሽበት ይሆነ ስለሆነ it's an honor ሚገርማው አንቺን ብቻ ነው ፍለፊት ያላገኘው ሼኖክንም ሳምስላል we need to make sure this is going to happen እና I want to thank you for what you're doing ቀላል ነገር አይደለም የሚወሰድሽው አምቼ ቤት I wish it can be I think ብርክቲየም ቀደም ስትናገር ሰምቻታል ቴክስት አደረግ ግሎባል በሆነ መንገድ ያንቺን ሞዴል ተጠቅሞ ለሌላው አሁን ስፔሻሊ ባለው ሰዓት ላይ we have seen it in Rwanda we have seen it in South Africa ሲደረግ የሪኮንሲሊየሽን መንገዶችን አሁን በክለብሃውስ ለኛ ባለው current situation እያሳየሽን ስለሆነ ብዙ ልቦችን እየነካሽ ብዙ ሰዎችን እየቀየርሽ እንደሆነ እንድታውቂው ፈልጋለሁና እኔም ደግሞ ባለኝ አቅም ረዳሽ የምችለውን ነገር መርዳት የምችለውን ነገር እዚሁ ደግሞ መጥቼ reaffirm ላደርግ ፈልጋለሁና እግዚአብሔር ይባርክሽ መድረኩ ያንቺ ነው
where you are, how you feel, and damn it, the most not an easy thing. እግዚአብሔር ይባርክሽ። ኮንግራቹሌሽን። ምን ይሰማሻል? የአሚቼ ቤት ዓላማ ወደፊት ምን ይመስላል? ምንስ ነው የምትፈልጊው? ሰውስ ምንድነው ስለ አሚቼ ቤት መረዳት የሚፈልገው? ስለ ብርሃንስ የምትይውን እንግዲህ the floor is yours። በጣም ነው የማመሰግነው ሁላችሁም። ሳሚ ሄሊ ይፍታሄ በእውነት this support አሚቼ ቤት ስንለው there is a reason to it and I keep telling people አሚቼ ቤት ወለዱም ጣራውም ግድግዳውም ምሰሶውም እናንተ ናችሁ። the people who come and support, the people who come and listen። አዳማጭ ከሌለ ተናጋሪው ትርጉም የለውም መናገሩ። ከአዳማጩ በኋላ ደግሞ የሚመጣው response is what gives the people that validation የሚሰጣቸው እንደተሰሙ እንደተወደዱ የሚያደርግላቸው ነገር እሱ ነውና ብቻዬን አይደለም ሰራው። just because አላፊ አግዳሚ ሆነው ክለብ ሃውስ ውስጥ የሚመጡ ሰዎች ድንገት because it's just an available room ሲመጡ they are part of the healing journey. They're making an impact because they're sitting down there and they're listening እና የብቻዬ journey አይደለም። And then I have a support group every day እኔ አልቀሽ ወጥቼ ብቻዬን አይተውኝም። They make the phone calls, they make sure that I'm okay, that I'm eating, that I'm drinking. There's text going on throughout the process, throughout the session. Telephone kaza ይደወልልኛል. I get hugs, I get all kind of things, and out of this I found family, I found love, I found everything that I needed out of Amiche Bayt እና ለኔ it's a reward። እና የሚያግዙኝም ወገኖቼ እንደ ሄኖክ ካሉ ሌሎችም ብዙዎች ዛሬ ቀኑን ክለብ ሃውስ ላይ ሲናገሩ የነበሩት ሰዎች there are certain things maybe I'm skillful to do ግን እነሱም ይሞላሉ በጣም ብዙ ቀዳዳዎች አሉና they just give me that space. I'm provided that space. አሁን ዞር ብዬ ስመለከት that the fact that I'm being here and being interviewed and አሚቼ ቤት ሲሞገስ መስማት አንድ አመት አለፈ ተብሎ ሲነገርለት እንዴት እንደጀመረ ሳስብ it just blows my mind because I knew nothing and it's an encouragement for other people. This can be cloned. It doesn't have to be አሚቼ ብቻ ታሪክ. There are so many traumas that we go through. ውጭ ሀገር መኖሩ ራሱ it's a lot of trauma and a lot of people needs to be heard. አበሻዎች ሆነ እንደው ወይ ትሬን ስቴሽን ላይ ትገናኛለህ ወይ ሆስፒታል ውስጥ ትገናኛለህ somewhere ስንገናኝ የሆነ ነገር ብጭቅ አድርገው የሚሄዱ አበሾች ብዙ ናቸው because they need to be listened. ጆሮ ለሰጣቸው ሰዎች ማለት ነውና why not opening up those spaces everywhere? Social media, you have Instagram pages, we have YouTube videos, we have Facebook, so many platforms አሉ. Each person in their own community, if they could be Amiche Bayt, we're going to be healed, and that's going to be the most amazing thing. በመንግስት ደረጃም በአገር ደረጃም ብናየው there is a lot of policies የሚወጡ ነገሮች አሉ. This mental health, it needs its own policy integration. People being pushed out of their living environment ከለመዱበት ቦታ መነሳት. Ask me 20 something years 23 years ago እኔ ኢምፓክት ያደረገኝ ከአስተማሪዎቼ መለየቴ ከአብሮ አደጌ ጓደኞቼ ብይ ቴዘር whatever ሱዚ ምናምን ተጫውቼ ካደኩበት መንደር አሁን እዚህ መተሽ ልጅነትሽን ፈልጊ ይባል it's just bizarre. and የትኛው ዜጋ የሚያገኝ ዜጋን ጎበዝ ዜጋን ለማድረግ ምን ብንሰጣው ነው የሚለው ነገር they need to remember this kind of things. Our mental health as citizens is very important እና I hope that they will consider the more we push it into them. እነሱም ይሄን አጀንዳ የሚያነሱት ይመስለኛል እና ሰዎችን ኢንካሬጅ ላደርግ ፈልጋለሁ። ሰፖርት ለሰጣችሁን ላገዛችሁን ለሰማችሁን አይዟችሁ ላላችሁ ለሁላችሁ ምስጋናዬ በጣም ላቅ ያለ ነው። ፕሮፌሽናል ይዛው ፊልድ ውስጥ ያላችሁ እንደ እናት እንደ እህት እንደ ወንድም እንደ አባት እየመጣችሁ የምትመክሩን የምትናገሩን it has kept us this far. አሁንም ቢሆን እንቀበላለን አሁንም ቢሆን እንፈልጋለን this kind of networks where professional counseling የምናገኝበት to me as well I need a lot of counseling. So many things is going on እና እንዳልኳችሁ ደግሞ if Amiche Bayt inspires to other people ብዙ ትራውማዎች አሉ different aspects እነሱን ሂል የምናደርግበት ኮሚኒቲዎች ብንፈጥር I think that would be great ላለውና ሰዎችን እጋብዛለሁ ወደ Amiche Bayt እንዲመጡና እንዲሰሙ አብረውን እንዲሄዱ ላለሁኝ። ሌላ ሁላችሁም ሰፖርት የምታደርጉን በእውነት ያለ እናንተ it means nothing. And I might be the person on top of the Amiche Bayt መድረክ ላይ ተቀምጬ ማይኩን አበራ ይሆናል እንዳልኳችሁ ግን everybody has እጅ አለበት የሁሉም ሰውና ሁላችሁም ላመሰግናችሁ ፈልጋለሁ። እግዚአብሔር ያክብርልኝ። ስም ጠቅሼ መጨረስ አልችልም። everybody like you have no idea but especially in my circle Amiche Bayt እንዳልኩ ተናግረው የመጡ የተናገሩ ሰዎች they have become my family.
we flew interstate ሄደን ተገናኝተናል ፋሚሊ ሆነናል ልጆቻቸው ሆነዋል ሚስቶቻቸው ጓደኞች ሆነዋል ባሎቻቸው ጓደኞች ሆነዋል I have brothers and sisters now they have given me family that's my reward and the bigger we get the bigger family that I'm going to get now yay to me so thank you so much ሁላችሁም እግዚአብሔር ያክብርልኝ ዮፍታሄም እድሉን ሰጥተህ ላምቼ ቤት ልታወራ ለኮሚኒቲው አዌርነስ እንዲሆን ስላደረክ ጊዜህን ስለሰጠህ ከጧት ጀምረህ ከኛ ጋር ነበርክና it's been hours and I really appreciate you በጣም ነው የምወደህ በጣም ነው የማከብርህ እግዚአብሔር ያክብርልኝ እላለሁ thank you ሄኒዬ thank you ሳሚ thank you ሁላችሁም ኢትዬ ማማነግ everybody else I know እንዳልኩት ስንጠቅሽ አልጨርስም sister clubs clubhouse ላይ ያሉት ሰውነት ቤት ሂነት ቤት Yoftahe Show a lot of people a lot of rooms that I cannot even go on list matras much there are so many people and individuals እና እግዚአብሔር ያክብርልን ስለሰማችሁን እንድንፈወስ ስላገዛችሁን every day we lift off jackets of burdens and traumas ዳግም ላናነሳቸውና there is a ክምር of jackets somewhere invisible jackets ማናነሳቸው ስለዚህ ስለነዛ ስለሆነልን እግዚአብሔር እናመሰግናለንና እግዚአብሔር ያክብርልኝ እላለሁ ለሁላችሁ thank you so much አሜን አሜን ሁሉ ነገር ተናግረሻልና ለሰው መድኃኒቱ ነው አንዳንዴ ቁስል ልንሆን እንችላለን ግን እንደዚህ በማውራት እንዲህ በመገናኘት ነው እና if we don't learn from history we don't repeat it እና በአሁኑ ሰዓት ላይ history repeat ሲደረግ ያያየን ነው በአገራችን ኤርትራምና ያለውን ትራውማ ከኔ ምን ይጠብቃል አንዳንዴ ከመንግስት ብዙ ጊዜ ነገሮችን እንጠብቃለን ግን አምቼን ቤት ብርሃን ስትከፍት ሽድን ሳይዴላው ለምን ሰራ ሳይሆን በራሷ አቅም መስራት የምትችለው ነው የሰራችውና እያንዳንዳችንም ደግሞ በእኛ አቅም ሰውን ጠልቶ ሰውን ገሎ ሰውን አንቋሾ ብንሄድ ነገ ያነው ተመልሶ ወደኛ የሚመጣውና ባለው ሁኔታ ላይ ሰላም የሚፈጠረው ሃይማኖትን ይዞ የሚሞት የለም ዘር ተጠርቶ ቢከፈት ምን ቢል ውስጡ የሚያሳን ኦሮሞነት ትግሬና አማራን ብሎ የሚለይ ነገር የለም ግን ማንነታችን በእግዚአብሔር በተሰጠን አቅም ግን እኔ ምን ማድረግ እችላለሁ ብለን ብንረዳዳ ብዙ ነገሮችን ሂል ማድረግ እንችላለንና ሐላፊነትን ነገር ይሆን ነገሮችን ትተን ሰውነትን ማክበር ማንነትን ማክበር እህቴ ወንድሜ ብለን መረዳዳት ብንችል በጣም የሚጠቅምና ሌላው ምንድነው የምናሳልፈው ለጌሳችን ምንድነው ጥላቻን ነው አስተላልፈን የምንሄደው ወይስ ፍቅርን ነው የምንሰጠው ከኔ መጀመር አለበት ግሩፕ ውስጥ ስለሆንኩኝ ብቻ ግሩፑ በሚጠላው ግሩፕ እኔም ጠልቼ ልቀመጥ ምል ከሆነ ማንነቴን ረስቼ ለግሩፑ ራሴን ሸጫለሁ ማለት ነውና እያንዳንዳችን እምነት ቢኖረን እግዚአብሔር ጋር ምን ሌላ ማደንት ተደይ የምንፈረደው በሪናቴ በራሴ በዮፍታሄ ስለሆነ ዮፍታሄ የሚያረጋውን ካረገ ብርሃን የሚታረጋውን ካረገ ሳም የሚያረጋውን ካረገ ሄኖክ የሚያረጋውን ካደረገ እቺን ዓለም መቀየር እንችላለንና አምቼ ቤት በመከፈቱ ብርሃን መተሽ በመታወሪው ሳምም ሄኖክም ዛሬ በተናገራችሁት ነገር እኔ ራሴ ብዙ ተምሬያለሁ ስለዚህ ቻሌንጁ ከዚህ ስትወጡ there is one person especially mental health አውርተን ስንጨርስ ሁሌ የምናገረው ንግግር አለ there is another person away a phone call away እንዴት ነህ ብለሽ የምንጠይቃቸው መጠየቅ ያለብን it could be a life and death situation suicide ላይ ሌላ ነገር ላይ trauma ላይ አልፎ የተቀመጡ ሰዎች አሉ ከኛ ምን ማድረግ እንችላለን ብለን ያንን አንደርስታንድ በማድረግ እሱን መከተል ነው ሌላው ደግሞ እንደ ብርሃንም እንደሌላም በዚህ ግሩፕ ላይ የምትሰሩ ሳምም ራሱ በርንአውት ሲስተም ስለሚኖር ሰውን እየረዳን እኛም ደግሞ ራሳችንን ቼክ ማድረግ እንዳለብን ስቴፕ ባክ አድርጎ you need to take care of yourself ብርሃናችንምና ማልቀሱ ጥሩ ነው it helps ግን at the same time if it is too much reaching out also for help ብዙ ጊዜ ሰዎችን እየረዳን ስንቆይ ራሳችንን ማንረዳበት ምንረሳበት ጊዜዎች ሊፈጠሩ ስለሚችሉ አንቺ ራስሽን self take care ስታረጊ ነው ሌላውንም ብዙ መርዳት የምትችይውና let's make sure ሁሉ ጊዜ ኤግዛምፕል የምንሰጠው አለ አውሮፕላን ላይ ስንሆን tells you to put the oxygen first for you so that you are able to breathe እና ሌሎችንም help ማድረግ እንድትችይ ማለት ነውና ለምታረጊው ነገር በመክሊትሽ እየሰራሽ ስለሆነ ለኛም ለያንዳንዳችን you're going to be that person that as an exemplary ቅድም የተናገረችው ምን አለ ክሎን ማድረግ ይቻላል ይሄን ነገር በአምቼ ቤት ስራ እንጂ the strategy እሷ የምትጠቀመው እዛ ላይ ያለው በየቦታው መከፈትና መጀመር ያለበት ነገር ስለሆነ ብዙ ሰው ያለቀ ብዙ ሰው እየተጎዳ ባለበት ሰዓት ላይ እግዚአብሔር ሰላሙን ያምጣልን በኤርትራም በኢትዮጵያም
በሚቀጥለው ፕሮግራም እስከምንገናኝ ድረስ please follow the Yoftahe Show ብርሃንን ሄኖክን ሳምን እና we'll meet again እንግዲህ እግዚአብሔር ይባርክልኝ እግዚአብሔር መንገዱን ሁሉን ሰላም አድርጎ ያሳያችሁና thank you ጊዜያችሁን ሰጣችሁ ብርሃንም ሄኖክም ሳምም አብረን ስለቆያችሁ ማማንግስትም ኢቱም ሌሎችም ለመግባት ያልቻሉ ሰዎች ነበሩ እነሱንም በሌላ ጊዜ ማውራት እንችላለን clubhouse ለማታውቁ clubhouse ፎን አፕ በስልክ ብቻ የሚወራ ነውና እዛ ላይ በመግባት አምቼ ቤት የሚለውን ተከታትላችሁ ብዙ ነገር በየሳምንቱ መማር ትችላላችሁ ማለት ነው እስከሚቀጥለው ፕሮግራም እስከምንገናኝ ድረስ ሁላችሁንም እግዚአብሔር ይባርካችሁ በሰላም ቆዩልን አመሰግናለሁ ሁሉንም thank you መልካም ምሽት thank you Yoftahe thank you Sam thank you Brhan Thank you. bye bye